እንዴት ነው ቺት አድርጎብኝ ይቅርታ አድርግም ባለው? የኔ የመለያየት ዋናው መንስኤ ራስ እኮ እሱ ነው። ከባ በምንም መልኩ ልደግፈው አልችልም። አገባሽ እንዴ? የኔ ቪዲዮ ነው። ሰሞኑን በስማ ኮንግራ ኮንግራ ያላለኝ ሰው የለም። አንድ ጊዜ ሪሌሽንሽፕ ውስጥ በጣም ኖርማል የሆኑ ኮንቨርሴሽኖች የሆነን ሰው ህመም ቁስል ይነካሉ። እኔ ራሴን እንደወድ ግዴታ አንተ ልትነግረኝ ይገባል። ራሴን እንደወድ ማለት ነው። ቅድም ሰላም ስትለኝ እኮ ድምፅ ጎርነን ብሎ ነበረ። ለምን? አዲስ የሚመጣ ሰው ከሆነ የራሴ እናት የራሴ አባት አብረውኝ ካልሆኑ እንዴት ነው ሌላውን ሰው ልቀበል የምችል? ትረስት ሹ ያለበት ሰው ሁልጊዜ ማስረጃ ይፈልጋል። እምነት በማስረጃ በተአምር አይመጣም። ለሁሉም ነገር ተጠንቅቃ ለሁሉም ነገር ማስረጃ ፈልገ ደግሞ አይሆንም። የእናት ማጣት በሚስቶቻችን የምንተካው ይመስለናል። ይሄ ማሚስ ቦይ የሚባሉ ወንዶች አሉ አይደል? ብዙ ሴቶች ድሪማቸውን እንዳያሳኩ ገና ለገና ትሄድብኛለች በሚል ቅናት እና የጎደለ ማንነት ልክ አንድ ልጅ ወልዳ ቀና ስትል ሁለተኛ፣ ሁለተኛ ወልዳ ቀና ስትል ሶስተኛ። ሰው ላይክ የእሱ አልቲሜት ጎሉ እሷ ቤት ማስቀመጥ። ሰው ሲያየኝ እደነግጣለሁ። ጌታ ወይኔ ምን እያወራ ይሆን ስለ የሆነ ነገር ያስጣላል ማለት ነው። በቃ እንደዛ ነው የምለው። ሰው እወድሻለሁ ሲለኝ ውሸቱን ነው የሚመስል። ኦ እንትን ነው በቃ ይሄ ወይ እንዳይደብረኝ እንደዚህ አይነት እንትን ነበረብኝ ና ሰላም ደህና ይስጥልኝ፣ እንደምን አላችሁ? ከኖርኩ ተመልሷል። ዛሬ ከተናፋቂዋ ኤልዳና ጋር ሊመጣ ነው። ብዙ ሰዎች የት ጠፋች፣ ለምን ጠፋች እና ብዙ የመሳሰሉ ጥያቄዎችን ሲጠይቁ ነበረ። ዛሬ እንግዲህ ተመልሳለች። እናንተ እንኳን ደህና መጣችሁ። ኤልዳና ነው ዌልካም ብሏት በድጋሚ ቴንኪው። በጣም የት ነው ከቤትሽ የጠፋሽ? አጠፋች ትንሽ ረፍት ላይ ነበር። ድሮም እኮ ከቤት ወጥቶ ወዴት ይሄዳል? እሱን እኮ ነው የምልሽ። ተመልሻል። ቆይታ አሪፍ ነበር። ይሉሳል አንድ ሰሞን በጣም መነጋገሪያ የሆነች ነበር። በጣም ትሪገር የሚያደርግ ሀሳብ አንስተሽ ነበረ። እንትን ላይ ምንድን ነው አይቲክ አባይ ቲቪ ላይ አይደል? ቲቪ ፕሮግራም ላይ ምንድን ነው? ቆይ የምትይን ምን ማለት ፈልግሽ ነው? በጣም ብዙ ሰው በቃ አልተግባባንም። ለዛ ነው አንቺ ልትይበት የነበረው ሀሳብ። እኔ በግሌ አንደርስታንድ አድርጌያለሁ፣ ግን በጣም ብዙ ሰዎች የወሰዱበት መንገድ በጣም የተለየ ነው። እንዴት ነው ቺት አድርጎብኝ ይቅርታ አድርግ የምባለው? ሁላ አድርጉ ሁላ ያልሽ እስኪመስል ድረስ ነበረ። ያው ሰው አንዳንዴ በተረዳው ልክ ነው ሊረዳ የሚችለው። ግዴታ ራስን ወጥተህ ይሄ ማለት ይሄ ነው ብለህ ማስረዳት አለብን። እኔም ትንሽ ዝም ያልኩት እሳት ላይ እሳት እንዳይሆን መልስ ያልሰጠሁት ማለት ነው። ብዙ የተረዳኝ ሰው አለ። በዛ ነው ልክ ደግሞ ያስቆጣቸው ደግሞ በጣም ብዙ ሰዎች አሉ። ከቤታችሁ ስትወጡ ይሄ ነው የሚያጋጥማችሁ። እዚህ ቢሆን ያው እንግባባለን፣ እንረዳዳለን፣ እንዴት እንደምናደርገው እናስብ ነበር። እንደ አጋጣሚ ደግሞ ርዕስም ሆኖ የወጣው እሱ ነበርና ሰውን እሱ ነው ደግሞ ችግርም የፈጠረው። ቺት ቢደረግብኝ ይቅርታ አደርጋለሁ። ከባድ ያ። አንዳንድ ላይቭ እየገባው ነበር አንዳንድ ሰዎች ጋር ማለት ነው። እና በትንሹ አስረድቻለሁ እና ከዛም በኋላ እንደውም ትንሽ የተረዱ ሰዎች አሉ። ምናልባት በእኛ ሚዲያ ያው ኦፌንድ የሆኑ ሰዎች ያልገባቸው ሰዎች የሚሉትን የሰሙ ሰዎች ካሉ ሀሳብሽን ግን ትንሽ ብትነግሪያቸው ደስ ይለኛል። ምን ማለት ፈልግሽ ነው? ያው ሰዓቱ አልፏል፣ ግን ያው ማንሳት ከተፈለገ ምንድን ነበር ጥያቄው? ምንድን ነው አመለካከትሽ ስለ ቺቲንግ? ምንድን ነው ሀሳብሽ አለችኝ። እኔ ከዚህ በፊት እዚህ ሚዲያ ላይ ተናግሬያለሁ ስለ እኔ ሪሌሽንሽፕ ማለት ነው። ብዙ ሰዎችን ያስተምራል፣ እህቶቼን ያግዛል ብለን ብዙ ተነጋግረንበት ያወራሁት የራሴ የሆነ የህይወት ታሪክ አለ። እሱ ራሱ የኔ የመለያየት ዋናው መንስኤ ራሱ እኮ እሱ ነው። ገባ? በምንም መልኩ ልደግፈው አልችልም። ግን እኔ ደግሞ በግሌ በጣም ብዙ ማውቃቸው ሰዎች አሉ። ስለ ሪሌሽንሽፕ አይደለም ባይዘው፣ ስለ ትዳር ትዳር ላይ ከገቡ በኋላ እንደዚህ አይነት ነገር ሀፕን አድርጎ እኔም አንተም የምናውቃቸው ብዙ ሰዎች አሉ። በቃ ይቅር ተባብለው አብረው የቀጠሉ ማለት ነው። እንደዛ አይነት ልብ ካለ ይቅርታ አድርጎ የመቀጠል የምር ማለት ነው ልቡ ካለ ዳስ ጉድ። ያ በእርግጥ ግን ደግሞ አይ እኔ አልችልም፣ ትዳር ውስጥም ገብቼ ታርቄም ገብቼ ይሄንን ኬዝ እያነሳው እጨቀጭቃለሁ ሁሌ የምትል ከሆነ ግን እንኳን እኔ አይደለሁም መጽሐፍ ቅዱስ ይደግፈዋል እንድትፈታ ማለት ነው። ኤግዛክትሊ። ሶ እንደዛም ማድረግ የምትችል ከሆነ ደግሞ ዱ ኢት። ዬስ። ግን እዛ ጋር ምንድነው ይቅርታ ታደርጊያለሽ? ያ አሁንም ልድገሙ ይቅርታ አደርጋለሁ
አብረሽ ተቀጥያለሽ ወይ? አልችልም። እዛ ጋር ነው ይሄ ሚስአንደርስታንድ የተፈጠረው። እዛ ጋር ይመስለኛል ይሄ መተላለፏ በሰው ጋር ነው በቃ ችግር የፈጠረው። ማለት አይ ቲንክ ተቀዳደመ መሰለኝ ነገር ፖስት ሲደረግ ማለት ነው። ትንሽ ያ ይቅርታ በጣም ትልቅነት ነው። ሲጀምር ይቅርታ ልብ ያለው ሰው ትልቅ ልብ ያለው ሰው ነው አይደል? ከሰው ጋር ለመኖር ሲጀምር ከሰው ጋር ለመኖር ምክንያት እየፈለግን ነው የምንኖረው እንጂ ምክንያት እየፈለግን አይደለም የምንጣለው ከሰው ጋር። የሰው ልጅ በጣም አስቸጋሪ ፍጥረት ነው። በጣም የተለየ አስተዳደግ፣ የተለየ ማንነት፣ የተለየ ቦታ ያደገ ሰው ሪሌሽንሺፕ ከኛ ጋር ሲጀምር አብሮ ለመቀጠል የሚያስፈልግ ምክንያቶች እየፈለግን ምክንያት እየደረደርን ምንድነው ያደረጉልንን በአለት ላይ የተደረገብንን ደግሞ በአሸዋ ላይ እየጻፍን የምንኖር ሰዎች ካልሆነን በፍጹም የትኛው ሪሌሽንሺፕ መጽናት አይችልም። እና አሁንም ቢሆን ይሄ ከቺቲንግ ሀሳብ ውጡና በተለያየ የህይወት ሁኔታ ውስጥ ያሉ ሪሌሽንሺፖች ምናምን የሚያስቀጥለን የሚያስቀጥለን ምክንያት በአለት ላይ እየጻፍን የማያስቀጥለን ምክንያት ወይም ደግሞ የተደረገብንን ሰዎች ያጠፉብንን ነገር በአሸዋ ላይ እየጻፍን አሸዋ ንፋስም ሲመጣ ፍቅር ሲመጣ ነገር ሲመጣ እያጠፋው ይሄዳል። እና ያን ሁል ጊዜ የተደረገልንን ነገር ያደረጉልንን ነገር በትልቁ እያጎላን እያየን ብንቀጥል ሪሌሽንሽፕ የመስመር ሁኔታ ወይም ደግሞ የመስመር አጋጣሚ ያገኛል ማለት ነው። ግን ወደ አንቺ ሀሳብ ስመለስ ብዙ ሰዎች የተረዱት ነገር ቺት ከተደረገብኝ በኋላ ይቅርታ ማድረግ ማለት አብሮ መመለስ ማለት አይደለም። ባይደውል በጣም የሚለያዩ ሁለት ሀሳቦች ናቸው። በጣም የሚለያዩ ነገሮች ናቸው። እንደውም እዚህ ላይ የሆነ ቀን ወይ በሰፊው እናወራበታለን። ይቅርታ ማድረግ ለራሴ ነው። እኔ አሁን በጣም አሁን ለምሳሌ እኔ ነፃ ነኝ፣ በጣም ነፃ ነኝ። እዛ ሰው ላይ ቁጭ ብላ ይሄ ቂም መያዝ እንደዚህ አድርጉኝ እኮ ከሱ በቃ ነፃ ነው የምትወጣው ራስ ሁሉ ጊዜ በቃ ተበደልኩ እንዲሆን ከሚል የበደል ባንዲራ ማሽከርከር ለማንም አይጠቅም። አትቀጥልም፣ ደግሞ መራመድ አትችልም ወደ ቀጣይ ህይወት። እንዴት ነው ህይወት ልክ እንደ ሳይክል ነች አይደለ? በቃ ፔዳሏ መምታት ይኖርብሻል ሁሉ ጊዜ። እና ይቅርታ አንዱ ፔዳል የምትመችበት መንገድ ነው ወደፊት እንድትራመጂ፣ የሚቀጥለው ህይወትሽን እንድትኖሪ የሚያደርግሽ አንዱ መሳሪያ ነው አይደለ? በቃ የነበርንበት ስሜት ላይ የነበርንበት የሀዘን ስሜት ላይ እንዳንስታክ አድርገን እንዳንቀር፣ በይቅርታ ደግሞ የሚቀጥለው ህይወታችን እንድንኖር፣ የሚቀጥለው ሪሌሽንሽፓችን ደግሞ ካለፈው ቁስል ተነስተን which is የዛሬው ርዕሳችን ካለፈው ቁስላችን ተነስተን የሚቀጥለው ሪሌሽንሺፕም እንዳናበላሽ ደግሞ ትልቁ መሰረታዊ ነገር ይቅር ብሎ አልፎ ዛው ወደሚቀጥለው ህይወት ማለፍ ነው። ይቅርታ መልቀቅ መላቀቂያ መንገድ ነው። ግን አሰበሽው ታውቂያለሽ፣ ሰው ከቺቲንግ በኋላ ይቅርታ ተደርጎ ቢመለስ ምን አይነት ህይወት ነው የሚኖረው? በጣም ቅጣት ነው ሳሚ። እዛም ላይ ተናግሬያለሁ። አስበው ሌላ ሴት ጋር ሄዶ የሌላ ሴት ገላይቷል፣ የሌላ ሴት ገላ ነክቷል፣ ካንተ ውጪ ማለት ነው። አልበቃኸኝም ነው እኮ አልበቃሽኝም፣ አንቺ ሌላ ያስፈልገኛል ነው። ገባ? ያንን ሁሉ ነገር አድርጎ መጥቶ ይቅር ብለው ኢቭን አብረኸው ብትቀጥል ቅጣት ነው እንዴ! በጣም ይከብዳል። ጭንቅላት ሊረሳው አይችልም። ይሄ ዛሬ የምናወራው ስለ ልጅነት ቁስል ወይም ደግሞ ቻይልድሁድ ትራውማ በጣም ብዙ ሰው ያለፈበት እና ደግሞ ስቲል የሆነ ሰው ውስጥ ያለ ህመም ይመስለኛል። አብዛኞቻችን አልፈንበታል። አብዛኞቻችን ብቻ ሳይሆን ኦልሞስት ኢትዮጵያ ውስጥ ከተባለ ኦልሞስት ሁሉም ሰው ነው። ያው የሚያልፍበት ደረጃ ይለያያል። አሁን ለምሳሌ እጁን ቢላ የቆረጠው እና እጁ የተቆረጠበትም ሁለቱም ቁስል ነው። ግን ደግሞ ፔኑ ግን ይለያያል፣ ሎሱ ይለያያል፣ ይሄ ማጣቱ ይለያያል። እጁን ያጣ በጣም ትልቅ ማጣት ነው ያለው። እጁ የተቆረጠበት ይድናል፣ ተሰፍቶ ታሽጎም ይድናል። ግን ቁስል ቁስል ነው፣ ጠባሳ ጠባሳ ነው። ትልቅ ይሁን ትንሽ፣ እግር ላይ ይሁን እጅ ላይ ልክ እንደዛው ይለያያል። እና ሁሉም የየራሳቸው የሆነ እንትን አለው፣ መገለጫ መንገዶች አሉት። እና ትራውማ ሲባል ብዙ ሰዎች ሪኮግናይዝ አያደርጉትም ወይም ደግሞ አያስቡትም። ግን የብዙ ሪሌሽንሽፖች እንዲህ እኔ ሰዎች ጤነኛ ሪሌሽንሽፕ አላቸው፣ ለምንድን ነው ጤነኛ ሪሌሽንሽፕ የሌለኝ? ለምንድን ነው መጥፎ ሰው ጋር ብቻ መሄደው? ለምንድን ነው ሰዎች ሲቀርቡኝ ምርቀው? ብዙ ጥያቄዎችን ስንመልስ ወደኋላ ሄደን በልጅነታችን መሰረቱ ታችን ያለው ብዙዎቻችን አናውቀውም። ግን ቆም ብለህ ካሰብከውና ካየኸው መሰረቱ ከታች ነው የሚጀምረው። ስፔሻሊ ደግሞ የሚጀምረው ከአራት እስከ ስምንት አመት እድሜ ባለው ውስጥ አይምሯችን አይረሳውም። በቃ ወደድንም ጠላንም ሁልጊዜ አለ ጭንቅላታችን ውስጥ። እኛ አስበነው ላይሆን ይችላል፣ ግን የሆኑ የሚቀረጹብን ግን የሆኑ ነገሮች አሉ። ምን ማለት ነው ከሚለው ብንጀምር
ቻይልድ ትራማ ማለት በልጅነታችን እኛ ልንቋቋማቸው የማንችላቸው ስሜቶች ናቸው። እነዛ ስሜቶች አድገው ቁስል ይሆናሉ። ከዛ ጭንቅላታችን ውስጥ ይቀመጣል ይቀረጻል ማለት ነው። ስቲል እኮ ውስጣችን ልጆች አሉ ታቃለ ልጆች ነን። ስቲል ያኛው ያ ነው ፔኑ ማለት ነው። ያኛው ልጅ በቃ ፔን አለበት ማለት ነውና ሪሌሽንሺፓችን ውስጥ ፍሬንድሺፕ ውስጥ ራሳ ኢቭን ራሳችን ህይወት ውስጥ በጣም ብዙ ጉዳቶችን ይዘው ይመጣሉ። እነሱ ነው ዛሬ የምናወራው። ኤግዛክትሊ ብዙ ጊዜ ሰዎች ትራማን አንደርስታንድ እንዲያደርጉት መሰጣት ምሳሌ አለች። እኔ እጄ ላይ ቁስል ቢኖር እዚህ መዳፌ ላይ ልክ እኔ እና አንቺ ስንገናኝ አንቺ ከፍቅር ከሰላምታ እንጨባበጣለን። አንቺ ምንም አላረክሽኝም ኢትስ ጀስት ሰላም ነው ያልሽኝ። እኔ ግን ቁስል ይሰማኛል። አንዳንድ ጊዜ ሪሌሽንሺፕ ውስጥ በጣም ኖርማል የሆኑ ኮንቨርሴሽኖች ኖርማል የሆኑ እንቅስቃሴዎች የሆነን ሰው ህመም ትሪገር ያደርጋሉ ወይም ደግሞ የሆነን ሰው ቁስል ይነካሉ። እና ያ ሰው ምንም አያውቅም እያደረገ ያለው ከፍቅር እንደሆነ ነው። ግን ደግሞ እዚህ ጋር ያን ፍቅር የሚቀበለው ሰውዬ ግን ምንድነው እሱ ፔን አለበት። እና በልህ ቀደም እንዳልሽ የሆነ ውስጣችን የሆነ ህፃን የሆነ ማንነት አለ ሁሉ ጊዜ። ልክ ስፔሻሊ ፍቅር አይነት ኤክስፒሪየንስ ውስጥ ስንገባ የፍቅር ግንኙነት ውስጥ ምናምን ስንገባ ከዛ ህፃን ነው አክሰስ የምናደርገው ብዙ ነገሮችን። እና ያ ህፃን ጉዳቱን ልክ ሲነካበት ልክ የቆሰለበት ቦታ ሲነካበት ቶሎ የሚሰጣቸው ምላሾች አሉ። ዛሬ አንዳንድ ከምናወራበት ነገር ውስጥ አንዱ ልክ በትራማ ውስጥ የሚሰጡ ምላሾችንም አንዱ ነው። እና የልጅነት ቁስል ሲባል ብዙ ጊዜ የመጣንባቸው የህፃንነት መንገዶቻችን ወይም ደግሞ ወላጆቻችን ያሳልፉበት መንገድ ሊሆን ይችላል። በትምህርት ቤት ውስጥ ያሳለፍናቸው ጊዜያቶች ሊሆን ይችላል። ስፔሻሊ የቻይልድሁድ ትራማ ሞር የሚያጠነጥነው ወይም ደግሞ የልጅነት ቁስል የሚያጠነጥነው ከቤተሰቦቻችን ጋር ከቤት ነው የሚጀምረው። ኤግዛክትሊ ከወላጆቻችን ወር ደግሞ ከአሳዳጊዎቻችን ማለት ነው። አንዳንድ ጊዜ አሳዳጊ ማጣት ወር ደግሞ እናትና አባት የሌለበት ቤት ውስጥ ማደግ ልክ ሌላ ሰው ጋር ማደግ ሊሆን ይችላል። ኢቨን እናትና አባት ቤት ራሱ አድጎ የሚሰጧቸው ፍቅር እንክብካቤ፣ ለምሳሌ አንድ ህፃን ልጅ እናትና አባቱ ቤት ካላደገ አሳዳጊዎቹ እዛ ቤት የእሱ ቤት እንዳልሆነ ወይም ደግሞ እዛ ቤት ውስጥ እሱ እንግዳ እንደሆነ ፊል እየተደረገ የሚያድግ ከሆነ ያ እድገት ይሄ ያ ፍቅር መፈለግ የራሱን ቦታ መፈለግ ይሄ የራሴ ቤት የራሴን እናቴ አሁን ለምሳሌ እናት አይደለም የምትዩ አረ እናትሽን እናቴ ነው የምትዩ የኔ እናት እና አባትሽን አባቴ ነው የምትዩ ልክ ያ ስሜት እናቴ አባቴ የሚለው ያ ሴኩሪቲ ሲታጣ ያ ሰው አሁን አድጎ ልክ ሪሌሽንሺፕ ውስጥ ሲመጣ ሁለት ነገር ሊሆን ይችላል። የመጀመሪያው ያገኛት ሚስቱ ልክ እንደ ቤተሰቡ በቃ አንቺ የኔ ነሽ ብሎ የኖረውን ኑሮ ፍቅር የጎደለውን ያ ሁሉ አመት የጎደለውን ፍቅር ከአንድ ሰው ላይ ዲማንድ ሊያደርግ ይችላል። ኦር ደግሞ አንቺም ቤተሰብ ያደለሽም ብሎ አቮይድ ሊያደርግም ይችላል። አላረለ ፍቅር ይፈልጋል ከእሷ ጋር ከዛ በኋላ የሆነ ታይም ደግሞ አቮይድ ሊያደርግ ይችላል። አንዳንድ ደግሞ ጊዜያቶች አሉ ፍቅር መሸሽ መፍራት አይነት ነገሮች እንደገና ደግሞ ትረስት ኢሹም አለ። አላረለ በቃ እምነት ማጣት በአንድ ሰው ላይ እና የብዙዎቻችን ያስተዳደግ ሁኔታ አሁን ያለንን ሪሌሽንሺፕ ቅርጽ የመቅረጽ በጣም ትልቅ አቅም አለ። ስፔሻሊ አውቀንበት ሂል ካላደረግን አውቀንበት ያለፍንበትን ነገር ጊዜ ወስደን ሂል ካላደረግን ሌላ አዲስ የሆነ ህይወት ካልመሰረትን በስተቀር ከዛኛው ህይወት ተነስተን የምናደርጋቸው ነገሮች ሪሌሽንሺፓችን ዲስትሮይ የማድረግ ትልቅ አቅም አላቸው። ኢቨን እኛ እንኳን ምን እንደሆንን አናውቅም። በጣም ብዙ ሰው እኔ እንዳማክራቸው የጠይቁኝና እኔ ማፍቀር አልችልም ይሉኛል። በቃ እኔ ፍቅር አልፈልግም ምናምን ይሉኛል። ግን የሆነ ሰው ስለጎዳቸው አይደለም። ቤተዌ ወደ ኋላ ስንመጣ ያደጉበት ቤት ውስጥ ፍቅር ሳይኖር ስላደጉ ተረዳሽኛ፣ ሁሉም ቦታ ፍቅር እንደሌለ ነው ፊልም የሚያደርጉት። እና አንዳንድ ሰው እንደውም ብዙ ችግሮቻችን ከየት ነው መነሻቸው ስንል ወደ ኋላ ሄደን ያደግንበት አስተዳደግ ነው ያደግንበት የመጣንበት ቤተሰብ ነው። እና ሰዎች በፍቅር ግንኙነታቸው ውስጥ የሚያሳዩት የትኛውም ኢኖርማል የሆነ አክሽን ከአስተዳደጋችን ጋር በቀጥታ የሆነ ግንኙነት ይኖረዋል። አስተዳደግ ላይ በጣም በቃ ዋናው ሚና እሱ ላይ ነው ያለው፣ አስተዳደግ ላይ ማለት ነው። ስፔሻሊ ደግሞ ዲቮርስ ያደረገ ቤተሰብ ከሆነ አባት ሌላ ቦታ የሚኖር እናት ወይ እናት ጋር ወይ አባት ጋር ልጅ የምታድግ ከሆነ ለምሳሌ ሴት ልጅ ከእናቷ ጋር የምታድግ ከሆነ አባቷ ወይ ሌላ ቦታ የሚኖር ከሆነ ከእሱ ይጀምራል። የአባትን ፍቅር አታውቀው ወይ ደግሞ የእናትንም ፍቅር ላታውቀው ትችላለች።
ስለዚህ ግዴታ ያንን ፍቅር ፉልፊል ማድረግ የምትፈልገው ከሌላ ሰው ቦይፍሬንድ ብላል ከምትይዘው ሰው ሊሆን ይችላል ግን አይሞላ በቃ የተወደደሽ ሊመስላት ይችላል ያንን ያጣችሁን ፍቅር ያገኘሽ ሊመስላት ይችላል ግን አይደለም ለዛ ነው ብዙ ሰዎች ይጀምራሉ ያቆማሉ አዲስ ይፈልጋሉ ገብቷል ምክንያቱም ይሄ መጀመሪያ አካባቢ ያለው ፍቅር ደስ ይላል ሪሌሽንሺፕ ሲጀምር በቃ ያቺን ፍቅር ይፈልጓት ይመስላችኋል ልክሷ ስታልቅ ደግሞ ወደ ሌላ ሙቪ ያረጋሉ ማለት ሁሉ ጊዜ አዲስ ነገር ፈላጊዎች ናቸው ባላቸው ነገር አይረኩ ይሄ ዳዲ ኢሹ ማለት ያ ያ በቃ በጣም ነው የሚፈልጉት ከብዙ ሰው እና እንትን ማይባል ይፈልጋሉ እንዴት ነው እኔ ራሴን እንደውድ ግዴታ አንተ ልትነግረኝ ይገባል ራሴን እንደውድ ማለት ቆንጆ እንደሆንክ ሊሆን ይችላል ምንም ሊሆን ይችላል በቃ ብቻ ካንተ ነው ማግኘት የምፈልገው ያንን ነገር እና በራሳቸው ኮንፊደንስ አይኖራቸውም እንደዚህ አይነት ሰዎች ሁሉ ጊዜ ከውጪ ነው ደስታቸው ከውስጥ አይጀምርም ከውጪ ነው የሆነ ሰው ካኮረፋቸው በቃ አለቀ የሆነ ነገር አድርገይ ነውና የጥፋተኝነት ስሜት ይስማቸዋል ምናልባት አባቴ ጥሎኝ ሄዶ በእኔ ምክንያት ሊሆን ይችላል ሊሉ ይችላሉ ኦር ደሞ አብራቸው ያለውም ሰው የሆነ ጥፋት ሲያጠፋ በጣም ይቅርታ የሚጠይቅ ሰው አጋጥሞ ካቅ ኦቨር ያ ያ ያ ምንም እንኳን ሆነ አክሮፎም ላይ ሆን ይችላል በቃ ዝም ብሎም ከተቀመጠ ይቅርታ ይቅርታ ይሄድብኝ ይሄድብኝ ያለ በቃ ይሄ የመለያየትን እንትን በጣም ይፈሩታል የመተው ፍርሃት ማለት ነው ያ ያ በቃ በእኔ ጥፋት የሆነ ሰው ጥሎኝ እንዳይሄድ ምክንያቱም ያ ሰው ጥሎ ከሄደ ፍቅርህን ይዞብህ ይሄዳል ያገኘው ይሄ መሰለህን ፍቅር በቃ ይዞት ነው የሚሄደው ስለዚህ በጣም ይፈራሉ የመተው ፍርሃት ማለት ነው ባይ ዘ ዌይ ይሄ ከመጥፎ አንግል ብቻ አይደለም ባይ ዘ ዌይ አንዳንድ ጊዜ በጣም ኦቨር እንክብካቤ በዛበት ሰው ሪሌሽንሺፕ ውስጥ መጥቶ ኤክስፔክት የሚያደርገው አንዳንድ ይሄ ማሚስ ቦይ የሚባሉ ወንዶች አሉ አይደል ካልሲዮንም እንድታጥለት ይፈልግ ጸጉሩን እንድታስተካክለት ይፈልግ እና አንዳንድ አስተዳደጎቻችን ሪሌሽንሺፓችን ላይ በጣም ነው የሚጸባረቁት ይሄ በመጥፎ ኤክስፒሪየንስ ያደረግናቸውም ይሄ በጥሩ ይሄ አንዳንድ ፓረንቶች አንዳንድ ቤተሰቦች ልጆቻቸውን ፀሐይ ሁላ እንዲያነካቸው ይፈልጓሉ አላለ ነው ፀሐይ ብርድ ምናምን አራት ጃኬት ምናምን አልብሰው ቤት ውስጥ የሆነ በሁለት በሶስት ጠባቂ የሚያኖሩ ሰዎች አላለ እንትነቀው ወደቀ ምናምን አንዳንድ ጊዜ ፓረንቲንግ በጣም ጥበብ የሚፈልግ ነገር ነው እዚህ ምድር ላይ ስንኖር ባይ ዘ ዌይ የሚያጠፉ ነገሮች ብዙ ናቸው እግዚአብሔር ጠብቆን ነው የምንኖረው ግን አንዳንድ ቤተሰቦች የጭንቀታቸው ብዛት ልጁ ላይ በጣም ብዙ ችግር በጣም ኢፌክት ያደርጋሉ እና በቃ ሁሉ ነገር ልብሱ ታጥቆለት ኢቭን ሌላውን እንኳን ቢቀር እነሱ ባይኖሩ ሰርቫይቭ ማያደርግ ልጅ ያሳድጋሉ በጣም ራሳቸው ላይ ዲፔንድ እንዲያደርግ ያደርጉታል እንደውም ይሄ ነገር ወንዶች ላይ በጣም መጥፎ ኢፌክት ይፈጥራል በያስባሉ አላ አው ዴር ሲወጣ እናቱ አይደለችም ያ ራሱን መሆን ዲል የምታደርግለት የሆነ ነገር ሲፈጣ አባቱ አይደለም ዲል የሚያደርግለት ራሱ ነው የሚጋፈጠውና ዓለምን ማያቃት ሌላ ዓለም ውስጥ እና እንደዚህ ብዙዎቻችሁ ምናልባት አጋጥሟችሁ ሊሆን ይችላል ይሄ የእናት ልጅ አላ አይደለ አንዳንድ ልጆች እኮ አሉ እንደውም አንድ ሰው ሲያወራ ሁሉ ጊዜ አንቺ ጋር ነው እንዲማድረው እንዴ እናቴም ጋር ሊሄድ እንጂ ያ አንዱ አጉቶ ገና ብዙ ጊዜ ሳይቆዩ ሁሌ አብሮ ያድሩና አንድ ቀን የሰማሁትን ታሪክ ነው የምነግርሽ ውጭ አመሻለና ሚስቱ ተጨንቃ ደውላ እየተነስተ እንዴ ሁሌ አንቺ ጋር ነው እንዲማድረው እናቴም ጋር ይላል እና በዚህም ደግሞ ሳይድ የራሱ የሆነ ኢፌክት አለ አላረ ፓስተር ቸሬንን ሰውዬ ምንድን ነበር ያለው አባባ ማሙሽ አባባ ማሙሽ ኤግዛክትሊ ከሱን የሰማሁት ይላል እና በዚህም ደግሞ ሳይድ የራሱ የሆነ ኢፌክት አለው አስተዳደጋችን በጥሩም የበዛ ጥሩ በመጥፎም ደግሞ የበዛ መጥፎ ሲሆን የራሱ የሆነ ኢፌክት አለው አሁን ትንሽ ብሬክዳውን ለማድረግ ከትረስት ኢሹን ጀምር በሪሌሽንሺፕ ውስጥ የሚፈጠሩ ትረስት ኢሹ እንዴት ነው ካለፈው ያስተዳደጋችሁ ሁኔታ ጋር ምን ምንጭ አድርጎ የሚመጣው ወይ ደግሞ ከዛ ጀምሮ የሚመጣው ብለሽ ታስቢያለሽ? አሁንም እዛው ላይ ነው መጣለ ስፔሻሊ ደግሞ የተለያየ ቤተሰብ ከሆነ እሱ ጋር ከሆነ አስበው እስቲ አባትክ ወይ እናትክ አብረው ከማይኖሩ ከሆነ ሌላን ሰው ለመቀበል በጣም ይከብዳል ማለት አዲስ የሚመጣ ሰው ከሆነ የራሴ እናት የራሴ አባት አብረውኝ ካልሆኑ እንዴት ነው ሌላውን ሰው ልቀበል የምችለው ገባ ሶ ሁሉ ጊዜ ጥፋቱ እኔ ጋር ነው የሚሆነው ዋው ጥላውኝ የሄዱበት ምክንያት ማለት ነው ስለዚህ
በጣም ይከብዳል ሌላን ሰው ለማመን እንደናቴ ወይ እንደአባቴ ጥሎኝ ይሄዳል ነው ማለት ትረስት ይሽው ያለበት ሰው ጋር ሪሌሽንሺፕ ውስጥ መቆየት በጣም አስቸጋሪ ጎን ነው ታውቂያለሽ በጣም አስቸጋሪ የሚያደርገው አንቺ ኖርማል ያደረግሻቸው አክሽኖች በቃ እንደ ትልቅ ችግር ነው የሚወሰደው ኢቭን ገና ምንም የሆነ ከንግግሮችሽ ውስጥ መቼ ነው ጥላኝ የምትሄደው የሚል ስንጠቃ ውስጥ ይገባል ሁሉ ግዜ ንግግርም መፍራት ኤግዛክትሊ ሁሉ ግዜ በኮንቨርሴሽኖች ውስጥ አታክ ነው የሚያዩ ምንድነው መጥፎ የተናገረችው ነገር ምንድነው መቼ ነው ሁሉ ግዜ አናላይዝ ይደረጋል መቼ ነው ጥላኝ የምትሄደው መቼ ነው ጥሎኝ የሚሄደው የሚል እንትን በጣም አለ እና ቶሎ ቀድሞ ለመዘጋጀት ቀድሞ ምክንያቱም በጻነታችን እንደዛ ነው ያደግ ነው ይሄ አንዴ ጎርተን ስለሆነ ያ ይጎዳ ነገር ድጋሚ ላይ ይጎዳል ልክ ማፍቀር አታች እንደሆነ ከአንድ ሰው ጋር እየተጋመደን በጣም ጠንካራ ሪሌሽንሺፕ እየፈጠረን ስንመጣ ፍርሃት መጀመር ይጀምራል out of nowhere በሰላም ሪሌሽንሺፕ ከጀመረ 2 ወር 3 ወር አመት ምናምን ከቆየ በኋላ ነገርየው ሲሪየስ ይሆነ ሲመጣ እምነት ማጣት ኖርማል ሰው የተላከለትን ቴክስት ምን ማለት ነው? እንዴት ነው እዚህ ጋር የተደረሰው ምናምን ለምን እንደዚህ ተባለ? 10 ቦታ ሄዶ ሰንጥቆ ብዙ ይሄ የሌለን ችግር ይፈጥራል ትረስት ኢሹ ባይ ዘ ወይ እና ይሄ ማስረጃ ይፈልጋል ሁሉ ግዜ ትረስት ኢሹ ያለበት ሰው ሁሉ ግዜ ማስረጃ ይፈልጋል ደሞ አንድ ሲሪየስ የሆነ ሁሉም ሰው እንድረዳት ያለበት ነገር እምነት በማስረጃ በተአምር አይመጣም መረጃ ነው በማስረጃ አይመጣው የሆነ መረጃ ስለሆነ ሰው ለመረዳት ስትፈልጊ መረጃ ነው relationship አለ መረጃን በማስረጃ ታመጃለሽ ይሄን ነገር ስለሆነ ይሄ ማለት ይሄ ነው የሚል መረጃን በማስረጃ ታመጃለሽ እምነትን ወይ ነው አንድን ሰው ማመን ግን በማስረጃ በፍጹም አይመጣም በፍቅርኝ እንደዛ ከሆነ በጣም ብዙ ምክንያት ነው የምታገኘው ለመለያየት ኤግዛክትሊ ሁሉንም ነገር ነው የምትቀይረው ሃይ ተብሎ የተላከ ቴክስት ካየ በቃ ችግር አለ ማለት ነው ሌላ ሰው እየወራ ነው ይስ በቃ የሆነን ሰው ካገኘ ችግር ነው በቃ ይስ እና ይሄ ትረስት ኢሹ ወይም ደግሞ እምነት ማጣት አንዳንድ ጊዜ ሰዎች ስለበደሉን ብቻ አይደለም በቃ ያደረጉብንን የነገሩንን ነገሮች በሙሉ በአለት ላይ እንድንጽፍ ያደርጋናል በቃ ይሄ ትረስት ኢሹ ያለበት ሰው የሰዎች ያደረጉበትን ነገር በማይጠፋ ማርከር ነው የሚጽፉት የተደረገላቸው ደግሞ ችል ይሄ ጊዜ ኖሯቸው እንኳን አይፈልጉም ሁሉ ግዜ ማየት የሚፈልጉት አንድ ሰው እንዴት ሊጎዳቸው እንደሚችል ነው እንዴት ያ ሰው መጥፎ ሊሆንባቸው እንደሚችል ነው ይሄ ግን ፍርሃት ስላለ ድጋሚ በዛ ላለ መጎዳት ቶሎ ብሎ ኖቲስ ለማድረጋል አይደለ የሆነ በጨለማ ውስጥ እኮ የሆነ እንቅፋት ከመጣሽ ድጋሚ እንዳይመጣሽ ከመጀመሪያ ስፒዲሽን ቀንሰሽ ነው የምትዩ ስፒዲሽን ቀንሰሽ በቃ ኦቨርቲንክ ኤግዛክትሊ እና ልክ እንደዛ ስለሚሆን ትረስት ኢሹ ነው ያመጣል ወይ ደግሞ የልጅነት ሁሉንም ነገር ደግሞ ኮንትሮል አርጋ አትችልም yes ለሁሉም ነገር ተጠንቀቀ ለሁሉም ነገር ማስረጃ ፈልጋ ደግሞ አይሆንም ሁለታችንም የተለያየ ህይወት ስለ ከምነት ማጣት ሌላ ደግሞ አታችመንት ስታይል በአማርኛ እንዴት አርጌ እንደማስቀመጠው አላቅም የተጋመደ ማንነትን የሚፈጠርበት መንገድ ነው አታችመንት ከአንድ ሰው ጋር ያለን ቅርብርብነት እርዱኝ እስቲ ኮሜንት ላይ ከአንድ ሰው ጋር ያለን መቀራረብ ምንድነው እንደው በቃ አታችመንት ነው መያያዝ ማለት ከአንድ ሰው ጋር ያለን መያያዝ እዛ ጋር የምናመጣቸው ችግሮች ናቸው ይሄ እንዴት ነው በልጅነታችን ቀድም እያወራ ነበር ቤተሰብ ውስጥ ነው እውነተኛ ፍቅር የሚጀምረው ወይ ደግሞ እምነትም የሚጀምረው ኤክስፔክቴሽንም የሚጀምረው ነጻነት ያለው ቤተሰቦቻችን ጋር ነውና እዛ ጋር ያሉት ነገሮች ችግር እየፈጠሩ ሲመጡ በጣም የወደድነው አባታችን ጥሎን ሲሄድ ቀደም እንዳልነው ከአታችመንት ችግሮች አንዱ የሚነሳው ነገር ምንድነው ከፍቅር መሸሽ ወይም ደግሞ ይሄ ጥልቅ ከሆነ ስሜት መሸሽ ብዙ ሰዎች እንደዚህ አይነት ሪሌሽንሺፕ ውስጥ ያላችሁና ያጋጠማችሁ ሰው ካለ ኮሜንት ላይ ጻፉልን ልክ ሊወዱት ሲሉ የሚጠፋሳላል ሁሌ ማይገኝ ሰው በቃ በሆነ ፍቅር በረረን ከነፍን ጠፋን ምናምን ከተባለ በኋላ ጠፍት ይላል ይሆነ ታሙ ሊላ እኛም በጣም ነው ግራም ያጋባል ልክ ምንድነው ሞቃስንል ይከዘቀዛል ከዘቀዘስንል ይሞቃል አይነሳውላ አረለ ሁሉ ግዜ ኮንስታንት የሆነ ማንነት አይሰጥም በቃ ልክ አንድ ግዜ ድርግም ብሎ ይጠፋል አንድ ግዜ ደግሞ ከአቅም በላይ ይነሳልና የሆነ ስም የሌለው ሪሌሽንሺፕ እንዲሆን ያደርጋል ኤክሳይትመንት ይሄ ሞቅ ቀዝቀዝ እንደሚል ህይወት ምንም ያስጠላ ነገር አለ የመጀመሪያ ሰሞን እንት ሊሆን ይችላል ደስ ይል ይችላል አላ በጣም ጥሩ ጊዜ ያሳልፈሽ ትፍት ሲልብሽ ናፍቆት ነው ናፍቀኝ
ግን ያኛው ሰውዬ ደግሞ ይላም ያ ናፍቀኝ እና ከለበች ግን ሁሉ ጊዜ ሲሆን ደግሞ አስቢ የነ ጊዜ ይመጣል ከዛ ሪሌሽንሺፓችን እንኳን አንድ ስቴፕ አደገ ስትይ በጣም የሞቀ ቀየር ላይ ካንሳፈፈሽ በኋላ ወደ ላይ መለሳል ኢማጂን እና እንደዚህ አይነት ነገሮችን ደግሞ ምክንያቱም ፈሪ ናቸው እንደዚህ እንደ ራሳችሁን እንደዚህ አይነት ሁኔታ ውስጥ እንካገኛችሁ በኋላ እንዴት መዳን እንደምንችል ደግሞ እናወራበታለን በቃ እንደዚህ አይነት ሰው ፈሪ ምንም አርጋችሁ አይደለም ግን ምን አርጌ ነው ብለው እንዳይሰማቸው ማለት ነው ከእንደዚህ አይነት ሰው ጋር ያሉ ሰዎች ማለት እና ከእንደዛ አይደለም ችግሩ ሁለቱ ከእንደዚህ አይነት ሰው ጋር ያሉም ሰዎች እንደዛም የሚሆኑ ሰዎች አንዳንዴ እኮ ያቆተም ለምን እንደዛ እንደሆነ ምንድነው እኔ ችግር አለብኝ ምናምን ነው የሚሉት ምንም ሆናችሁ አይደለም የሚታከም ነገር ነው መዳን የሚችል ነገር ያ ሰው ራሳችሁን ጥፋተኛ አታድርጉ በዚህ ጊዜ ምንድነው እንኩት እኔ በቃ ችግር አለብኝ የሚሉ ሰዎች አሉ በዚህ ጉዳይ በቃ ላይ ካላቅም በቃ የሆነ ሰሞን በጣም ደስተኛል ይተናፍቀኛል የሆነ ሰሞን ደግሞ በቃ አፒታይት ይዘጋል ያስጠላኛል ሁሉ ነገር መደወልም ማውራትም በቃ ብቻ ነው ኢነርጂ አይኖራ እሱም ብቻ ሳይሆን ደግሞ አንዳንዱ በዚህ ይገለጻል በመሸሽ ማለት ነው አንዳንዱ ደግሞ በጣም አታች በመሆን ለምሳሌ በፊት ያጣውን ቤተሰብ ውስጥ የነበረ ያጣውን ነገር ለዛ ለፓርትነሩ ማረግ ይፈልጋል ለምሳሌ ወይ ስጦታ መስጠት ሊሆን ይችላል ጊዜውን መስጠት ሊሆን ይችላል ብቻ እዛ ሰው ላይ ነው ኢንቨስት ማረግም ይፈልጋል እሱን አስደስቶት እኮ አይደለም ግን እሱ ደስ ይያለው የመሰለው ለዛ ሰው ማድረግም ይፈልጋል ያለውን ሁሉ አውጥቶ ለዛ ሰው የሚሰጥ ማለት ነው እኔ ደስተኛ ሳልሆን አብሮ ይላልው ሰው ነው በቃ እሱ ደስ እንዲለው ማለት ነው በሱ ደስታ ውስጥ ነው የኔን ደስታ ማገኘው የሆነ ነገርን የሞላውት ይመስለኛል ይሄ ጥላው የመጣው አንተ ያልሞላለ አንተ ጋር የጎደለው ነገር ለዛ ሰው ማድረግ ማለት ነው ይሄ ራሱ እኮ አንድ ችግር ኤግዛክትሊ አይመስለንም ማለት የኔ ሳህን ባዶ ሆኖ የሌላ ሰው እንዲመገም ማለት በቃ እና አንተ ጀጅ መደረግ አትፈልግም ያ ሰው በፍጹም ጀጅ መደረግ አይፈልግም ከሱ የሆነ ነገር የጎደለ ይሄን ነገር አጉድለህብኛል መባል አይፈልግም በቃ በተቻለው አቅም ሁሉ ለዛ ሰው ነው ማድረግ የሚፈልገው እንደዚህም ይሆናል እና ይሄ ራሱ አንድ ሌላ ችግር ነው ኤግዛክትሊ አይመስልም ማለት በቃ እኔ እኮ ስለምወደው ነው ፍቅሬን የምሰጠው ይሄን ሁሉ ነገር ማረጋው ነው አይደል የሆነ ችግር አለ ማለት ነው የሆነ ያልታከመ የሆነ ነገር አለ ማለት አንዳንድ እንትኖችስ በጣም ይሄ የጭንቅ የሆነ ግንኙነት አለ የለም በቃ ልክ ልክ ሰላም የነበረው ሰውዬ ልክ ሪሌሽንሺፕ ሲገባ በቃ ጭንቅ መቼ ይሁንም ይሄደው ከመችመች ሄደ ከመችመች ተወኝ ከመችመች ሰደበኝ ከመችመች በቃ ጠላኝ ከመችመች የሆነ ነገር ተናገሪና እንደዚህ ተናገርኩት እንደዚህ ገብቶ በዚህ ገብቶ ይጣላኝ ይሆን እንደዚህ ያስገምተኝ ይሆን ይሄ በጣም ፍርሃት ያለው ኦቨርቲንክ ማድረግ የሚያደርጋል አይደለ ይሄ በቃ ከመችመች የሆነ ነገር ሆነ ምንም ሳይፈጠር ምንም በሌለበት ከመችመች የሆነ ነገር መጥቶ ተደፋብኝ ከመች መጥቶ ሰማይ ተደፋብኝ የሚል አይነት ጭንቀት ያለበት ደግሞ ይሄም አታችመንት መፍረም በቃ አታችመንት ላይ ወይ ደግሞ ከአንድ ሰው ጋር ያለን ግንኙነት መጣበቅ ላይ ያለን ስቴት ላይ ይሄ እንዴት ነው ከአንድ ሰው ጋር ያለን አማርኛ በጣም አስቸገረኝ እንደምንም በል ከአንድ ሰው ጋር ያለን መጣበቅ ተረዱኝ በቃ መጣበቅ ይላል አሮ ከአንድ ሰው ጋር ያለን መዋሃድ መጣበቅ ላይ ያለን አንድ ሌላው ትልቁ ችግር ምንድነው በጭንቅ በቃ ሁሉ ነገር በጭንቅ የሆነ ነገር ተፈጠረ ሲባል በቀላሉ አይታለፍም በቃ እናወራበት ትልቅ ኬዝ ነው ሁሉ ነገር ትልቅ ኬዝ ነው አዎ ቀደም ሰላም ስትለኝ እኮ ድምጽ ጎርነን ብሎ ነበር ለምን ትላንትና እኮ በየት ነበርክ ከማጋ ነበርክ ሁሉ ነገር አገጣጥሞ ከዛ ወደዚህ ከዚህ ወደዛ ከዛ ወደዛ ዳማ ይመስል ይገጣጠምና የሆነ ኮንክሉዥን ይፈጠራል ይሄ ሰውዬ ምንም በማያቀበት የሆነ ሴናሪዮ ተፈጥሮ የሆነ ሰው ሞቶ የሆነ ሰው ተነስተው የሆነ ሰው ተቀብሮ something like that አይነት ነገር ይፈጠራልና ለምን ይመስላችኋል ኦቨርቲንክ የምታደርጉት ኦቨርቲንክ የሚያደርጉ ሰዎች ማለት ነው ለምን ይመስላችኋል በጣም ትልቅ ነገር በጣም ትልቅ ነገር ሆኖ የሚሰማቸው በቃ ያለም ጨረሻ ፍርሃት እኮ ነው ሳሚ ኤግዛክት ያ ሰውዬ ተነስተው ቆጣ በቃ ህይወቴ እዛ ጋር ነው የሚያበቃው አይነት ነገር በጣም ከባድ ስሜት እኮ እንዴ በጣም እንዴ በጣም ሌላው ደግሞ ስም የሌለው ግንኙነት በተአምር አና ይሄ እስካሁን እያወራን ያለነው ስለ አታችመንት አብሮ ከአንድ ሰው ጋር ያለን አታችመንት አማርኛ አርግ በጣም ብላችሁ ስለምትቆጡ ነው ወይ ምን ማረግ አንዳንድ ቃሎች ይቀርባል አንዳንድ ቃሎች ወይ አስተምሩን እንት ነው
በዚህ አጋጣሚ ባይዘው እኛ ከስንተኛ ክፍል ጀምሮ ነው በእንግሊዝኛ ማማር ጀመረው? 8 ነው አ ለኛ ለክኛ ከተምርት ካራኩ ራሱ 8 አመት ነው ያለው እንዴ? እዛ ይሽው አረ ከ8 ነው ብቻ 7 ከ7 ጀምሮ ይሽው ያ 7 ነው አ 7 ነው 8 ነው እንጂ 7 ስትገባ ጀምሮ በቃ ይቀየር እንደዛ እና እኔ አም ሶሪ ከተምርት ካራኩ እነት ለመናገር ከ ላይክ 8 አመት ነው አሁን ነኝ anyways እና የኖር ነው እንግሊዘኛ እየተማረ ነው በእንግሊዘኛ በአማርኛንም ኖሮም እንግባባው እንግሊዘኛ ነው ግን ምን ማረው ሰው አንዳንድ ቃላቶችን አናቃቸው አንዳንድ ቃላቶች በአማርኛ በደም መግለጽ ይከብደናል እና ደግሞ በአማርኛ መግለጽም ዊርድ ይሆን ብራ አንዳንድ ቃሎች አንዳንድ አይ ይከብዳል ያ እና ላይክ በቲቪ በምንም ሲወራ ነው ምን ለምዳቸውና አታችመንት ስል መቼስ በደም ትረዱኛላችሁ በያስባለሁ ስም የሌለው ሪሌሽንሺፕ እንዳልኩሽ አሁንም ቢሆን ስለ አታችመንት እያወራ ስለ አታችመንት ስታይል ስለሆነ በስሩ በጣም ብዙ ነገሮች አሉ። ኤግዛክትሊ ስም የሌለው ግንኙነት የሆነ ሰው ላቭ ቦምቢንግም ያለው እዚህ ውስጥ ይመስለኛል አለ አይደለ? በጣም በቃ አሁን ከዚህ ፍት እንዳወራ ነው በጣም ቦግ ምናምን ትበያለሽ ከዛ ይጠፋል ከዛ የሆነ ሰዓት ኖርማል ግንኙነት ይሆናል ኖርማል ፍሬንድሺፕ የሆነ ሰዓት ፍለርቲንግ ይቀላቀልበታል የሆነ ሰዓት ስለ ትዳር ስላለው ሐሳብ ሊያወራሽ ይችላል የሆነ ሰዓት አንቺኮ በቃ ምርት ጓደኛዬ ነሽ ምርት እህቴ ነሽ ማለት ብሎ አንድ ሰሞን ደግሞ ፍለርት ሊያደርግ ይችላል በቃ ስም የለውም እሱ እንኳን አያውቀውም ያ ምን እንደይፈልግ አንቺ አያውቀውም የዛ ሰዓት ግን እንደተሰማው ነው የሚሆነው አለ አይደለ እንደዚህ አይነት ግንኙነት ላይክ አጋጥሞሽ ያውቃል ወይ እንደዚህ አይነት ሪሌሽንሺፕ ውስጥ ያለ ሰው ያ ሰምቼ ያውቃል ያ እንዴ ዛሬ በቃ ሪሌሽንሺፕ ውስጥ ነኝ ያለሁት ምናምን ትልና በማግስቱ የለም እንዴ እንዴት ነው ትሪት የሚያረጋኝ ሻሁን ደግሞ የሆነ ሰዓት እንደነግስት የሆነ ሰዓት እንደጓደኛ ኖርማል ተሆናል ከሰው ጋር ሲቀላቀል ሌላ ሰው ነው ብቻቸውን ሲሆኑ ሌላ ሰው ያ እሱ ራሱ ያ ለሰዎች ማሳወቅ በቃ ግራ የገባው ግንኙነት መፍጠር ግራ የገባው አታችመንት ምንም ምን እንደሚፈልግ አያውቅም እሱ ራሱ ኤግዛክትሊ በቃ ልክ የሚሰማውን ስሜ ብቻ ነው የሚያደርገው ምን እንደሚፈልግ አያውቅም ወይ ምን እንደምትፈልግ አታውቅም በመጣላት ብቻ ነው ይሄ ሁሉ ነገር እንግዲህ አታችመንት ስታይል ያለፈው የልጅነት ቁስላችን ምን ያህል አታችመንት ስታይላችን ላይ ብዙ አይነት ጣጣዎች ከዚህ ብዙ የሚዘረዘሩ ነገሮች አሉ ግን ዋናዎቹ እነዚህ ስለሆኑ በዚህ ነው ለፋቸው ልክ ከአታችመንት ስታይል ደግሞ ስንወጣ የስሜት ውጣውረድ የስሜት ውጣውረድ ማለት ሪሌሽንሺፕ ውስጥ ነን የሆነ ሰው እንደዚህ ጠይቆኛ ቃል ከዚህ በፊት ሪሌሽንሺፕ ውስጥ ነን የመጀመሪያ ወራቶች ላይ በጣም ደስ ይለኝ ነበረ ከዛ ነው የሆነ ጊዜ ደግሞ በጣም ስሜቴ ላይክ አጣውት ብዙ ጊዜ ምን ይባላል መሰለሽ አንድን ሰው ልክ ስሜታቸውን ስታጣ አትለዩት ወተኛ ፍቅር የሚጀምረው ያኔ ነው አንዳንድ ጊዜ ኢቭን የልጅነት ትራማ እንኳን ባይኖርብን ኖርማል ሰው እንኳን ብንሆን የስሜት ውጣውረድ ሪሌሽንሺፕ ውስጥ ያጋጥማል እና የስሜት ውጣውረድ ሲያጋጥም የተገናኘነው በስሜት አይደለም which is ሰዎች ነን ከስሜት እንሻላለን አይደለ ሰዎች ስለሆነን በስሜታችን ብዙ ነገሮች ሴንስ እንዲሰጡን እናረጋለን አይደለ ለስሜቴን ማነሳሳት የምትችለው እሷ ነች ስሜቴን ማነሳሳት የምትችለው እሱ ነው which is sexual ሊሆን ይችላል ንዴት ሊሆን ይችላል ደስታ ምንም ሊሆን ይችላል ግን በቃ ስሜቴን መቆጣጠር የምችል ሰው አለ ማለት ነው እንጂ በስሜት ነው ምኖረው ማለት ግን አይደለም እና ልክ የሆነ ሰዓት በጣም ጥሩ ነገር በቃ በተርፍላይ ውስጥ ሆዲ ውስጥ አይነት ነገር ይስማኛል የሆነ ቺ ምትበር እንትናለች ማለት ይስማኛል ከሚል ስሜት ወርደን የሆነ ጊዜ ደግሞ እጭ ደወለ ደግሞ ምን ልባቸው ግዛቶች አለ እጭ ዛሬ ቤት መሆን ልባው ምናምን የስሜት ውጣውረድ በጣም ኖርማል ነው ግን ደግሞ በቻይልድሁድ ትራማ የተጠቃ ሰው ሲሆን ደግሞ ልክ ቀደም እንዳወራ ነው የማይረጋጋ ስሜት ውስጥ ይገባል በጣም የማይረጋጋ ስሜት ሞቅ በረድ አይነት ነገር እና ይሄ ሪሌሽንሺፕን ከሚባለው በላይ ያበላሻል ምክንያቱም ፓርትነሮቻችን ምን እየተሰማ እንደሆነ አያውቁም ለምን እንደዛ እንደምንሆን አያውቁም ግን እኛ ማውራትም አይፈልጉም ደም ኤግዛክትሊ እና ያ ነገር ትልቅ ችግር ይፈጥራል ከሁሉም በላይ ደግሞ ለራሳችን ያለንን ግምት በጣም ያበላሽብናል እኔ በቂ አይደለሁም አይነት ስሜት ሊሆን ይችላል አንዳንዴ ደግሞ ኦቨር ኮንፊደንስም እንዲኖረን ሊያረጋን ይችላል ማንንም አልሰማም አይነት ሰውም ሊሆን እንችላለን በቃ እኔ ነኝ እኔ ብቻዬን ነኝ ያለሁት
ማንም ህይወቴ ውስጥ ተሰል ማንመስልኩሽ እንትና እኮ ነኝ የሚሉ ሰዎች ይሉ ሁሉም ሰው እግራቸው ስር የሚበረከክ ሁሉም ሰው ምንም ሳያደርጉ በቃ የሚለመኑ ይመስላቸው ሰዎች አሉ አይደል በቃ አንዳንዴ እንደዛ ይሆናል ኦቨር ኮንፊደንስ ይኖራል እና ሌላን ሰው ደህይወታቸው ማስቀባት አይፈልጉም የሌላን ሰው ሐሳብ መቀበል አይፈልጉም ናርሲሲስት እንደሚባለው ማለት ነው ምክንያቱም ሲያድጉ ብቻቸውን ያደጉት እነዚህ ሰዎች የሌላ ሰው እንትን የለባቸውም ምንድነው የሌላ ሰው ሐሳብ የለባቸውም ገባ እነሱም ይሰጣቸው ፍቅር የሚጋራቸው ይላል እንደዛ ሆኖ ያድጉና ማንንም አይሰሙም ከዛ እነዚህ ሰዎች ደግሞ ለማፍቀርም ለመፈቀርም በጣም ከባድ ናቸው ቶሎ ወደ ህይወት አይቀርም ቶሎ አይጠጉ ትንሽ አስጠሊታ የሚያደርገው ለሰው ንቀት አላለም ያ በጣም በጣም ፒኪነስ ኦቨር ይሆናል አለ አይደል ይሄ ንቀት አንተ አታውቅም እኔ ነኝ የማውቀው አይነት ነገር ማለት ኤግዛክትሊ እና ከሰው ጋር ለመኖርም በጣም ይሄ የመቸገር ነገር አለ የኔ ሐሳብ ነው ትክክል ያንቺ ሐሳብ በፍጹም ትክክል አይደለም እኔ የምፈልገው ነው ኑሮ ያለው የኔ ነው የኔ ይሄ የኔ ኑሮ ነው አይነት ነገር አለ የኔ ኑሮ ነው እዚህ ኑሮ ውስጥ ተስማምተሽ ኑሮ ያለሽ ያለዚያ ሌላ ነገር የለም አንቺ አይገባሽም አይነት ልክ እንደ አባታቸው ወይ እንደ እናታቸው የሚሆኑ ሰዎች አሉ ያንን ባህሪ ይዘው የሚያድጉ ማለት ነው አባታቸው ብቻ ሳድጓቸው ከሆነ በጣም ቁጡ ከነበረ ቤቱን በቃ ይሄ አምባገነን የሚባል ሰው የለም እንደዛ ያሳደጋቸው ሰዎች ከሆኑ ኮፒ አድርገው ነው የሚያድጉት ራሱን በቃ ኢቭን ተለያይተው ላይሆን ይችላል እናትና አባት አንድ ቤት ውስጥ እየኖሩ አባት እናትን በጣም የሚቆጣ ከሆነ እንደ አባት እየሆነ ነው የሚሆነው ልጅ ያድግና አብረው ያለችዋን ሴት መቆጣት ነው የሚፈልገው ኮንትሮል ማድረግ ይፈልጋል እና ለራሳችን ያለንን ግምት በጣም ነው የሚያበላሽብን ኤግዛክትሊ በሁለት ሳይድ ማየት ስላለበት ማለት ነው ወደዚህኛው ደግሞ ስንመለስ በልጅነቱ የተተወሰው አቴንሽን ያጣ ሰው አለመፈለግ አለ አይደል ሁሉ ጊዜ አቴንሽን ቆይስት ወደዛ ምናምን የሚባል አይነት ተጻራ ወይ አይ ነው እንደገና ቅድም እንዳወራ ነው ወላጆቹም ያጣ ሰው ምናምን ትክክለኛ የሆነ ኮንፊደንስ ማጣት አለ በጣም ከሰው ጋር አይቀርቡም አዎ የሚወደዱ የማይመስላቸው ሰዎች አሉ አንዳንድ ሴቶች አስተውለሽ አታውቂም በጣም ቆንጆ ሆነው በጣም ሰው ሁሉ አይንም አየ እዚህ ሀሳብ ላይ በደንብ አወራበት ወቅ በጣም ሰው የሰው አይን ማረፊያ ሆነው የሰው መነጋገሪያ መጠቋቋሚያ ሆነው ግን ዲፕ ዳውን እንደሚወደዱ አይሰማቸው ቦታ እንዳላቸው ፍቅር እንደሚገባቸው አይሰማቸው እዚህ ስሜት ውስጥ እስከ ተወሰነ ጊዜ ነበርኩ ዋው አቋል በደንብ ነው ማቀው ይሄን ስሜት አራት አመት ምናምን ቢሆነኝ ነው በቃ እንደዚህ መሆን ከጀመርኩኝ ማለት ሰው ሲያይኝ እደነግጣለሁ ጌታ ወይኔ ምን እየወራ ይሆን ስለኔ በቃ የሆነ ነገር ያስጣላል ማለት ነው በቃ እንደዛ ነው የሚለው ኢቭን ሰው ድሻለው ሲለኝ ውሻቱ ነው የሚመስለኝ ኦ እንትን ነው በቃ ይሄ ወይ እንዳይደብረኝ ነው ምን እንደዚህ አይነት እንትን ነበረብኝና አንድ ጓደኛ ነበረኝ እንደው ቁጭ አድርጌ ጠይቀዋል እስኪ ንገረኝ ስለኔ መስማት ፈልጋለሁ በጣም ኮንፊደንስ ነው የሚመጣው እንደዚህ አይነት ነገር በእውነት በጣም ማለት ነው ቢውልድ መደረግ ይችላል ይሄው ነኝ እኔ እንደዚህ ወጥቼ አላወራም በእውነት ማውራት አልችልም ነበር ኮንፊደንስ አይኖርም በቂ እንደሆንክ አይሰማም ሰዎች ቆንጆ እንደሆንክ ሲነግሩ እንዳይከፋ እንዳይከፋ ምናምን ነው የሚመስላቸውና በቂ በቃ እንደሆንክ አይሰማም ጭራሽ እና በብዙ ሰዎች መሃል ተከበ ብቻ ነው እንከ ነው የሚመስል በቃ ይሄ ተናግረህም ያሳፍራል ወይ ማውራት የምናገረው ንግግር ሰዎችን ያስቀይ ምንም እኮ አርጋ አይደል ረጅም ወሬ ያወራ ከመሰለክ ደግሞ ይሰለቻቸው ይሆን ሼም ይዛል በቃ እንደዛ ረጅም ወሬ ራሱ ማውራት ማለት ለዛ ነው ፊል ያረኩ እኔ አንድ ያለፍኩበትን አንድ ትራማ ልንገራችሁ እንዳጋጣሚ ሆኖ የኔ እናት ያረፈችው በጻነቴ ነው which is 3 አመቴ ምናምን እና ከዛ በኋላ እንዴት ሆኜ ነው ያደኩት አያቶቼ ቤት ነው ያደኩትና አያቶቼ የሚችሉትን ፍቅር ሰጥተውኛል ግን ሁሉ ጊዜ አላቀም አለ ለምሳሌ ህፃን ስትሆኚ የሆነ ሰው ሞቶ ይሁን ሳይሞት አታቂም አታቀም ሶ ለክ አላቀም እና ለክ እሷን ካጣው በጊዜ በኋላ ወይ አልቅሽ ማለትታው ህፃን ነኝ አላቀም ሶ ምንድነው የሆነው የኖርኩት ኑሮ በሙሉ እናቴ እስክትመጣ የሚል ነው ምንም የራሴ የሆነ ህይወት አልነበረኝም እሷ እስክትመጣ ድረስ የነበረው ህይወት ወርዚ አይደለም ለመኖር የተገባ አይደለም አይነት ፊሊንግ ነው ያለኝ
እሷ ስትመጣ ነው የምኖረው ኑሮዬን አይነት ነገር አለ አይደል? እስከዛ እንደዚህ ብዬ እኮ አይደለም ግን ዲፕ ዳውን ሲፈጠርብኝ የነበረው ስሜት እሷ ስትመጣ ድረስ በቃ ላይ ምንም ህይወት የለኝም። በተወ ጓደኞቼ ድሮ ያው ስንጎረምስ ምን አሁን በጣም ፎቶ ያስቀምጣሉ ትውስታችን ሚሞሪያችን ምንም ነው ጉዳይ ማይሰጠኝ ለካስ የምኖረው ኑሮ አይመስለኝም የሆነ እስከ ነው የሆነ ሰውን እስከማገኝ እና በልጅን ልጅ ስለነበርኩኝ ትመጣለች ነው የኔ ፊሊንግ አልተቀበልኩትም አላቀም ሳድክ እኮ እንደረፈች ሳይነገረኛል ነው አንገ ውስጥ የተቀመጠብኝ የሆነ ስሜት አለ በቃ ላይ አልቆረጥኩትም እና ይሄ ያለፈብኝ ሪሌሽን የአስተዳደግ እንትን ህይወቴን በሙሉ አንድ በጣም ፕሮዳክቲቭ እንዳልሆን ያደርገኛል ለምሳሌ በጣም ጎበዝ ሰው ነኝ ስራ ሰራለው ምናምን ምናምን ግን ቁም ነገር ያለው ነገር ጠንከር አድርጌ ምናምን አልሰራም ከዚ ለጊዜው ነው ፊልም አድርገው አሁን ምን ኖሮ ነገር ለጊዜው ነው የሆነ የሙከራ ኑሮ አለ አይደለ የኡነት ኑሮ ምናምን ነገር አይመስልኝም ነበርና አሁን በጣም በቅርብ ጊዜ ነው ዲስካቨር ያደረኩት ለካስ እንዲህ ስለሆንኩ ነው በቃ ማድርገው ነገር ሁሉ ቾክላለሁ ወዴት እንደምቾክላላ አቅም አይምሮ ውስጥ የሆነ መጠብቀው ነገር አለ ምን እንደምጠብቃላ አቅም አላ የሆነ ሰው በቃ ያንን ያጣዋትናቴን የሆነ ሰው ውስጥ ፈልጋታለሁ እና ልክ የመጀመሪያው ትክክለኛ ሪሌሽንሺፕ እንዳገኘው ሲሰማኝ በቃ ያቺናቴን አገኛት ነበር ከዛ ጊዜ በኋላ ምን ሆንኩኝ ኦኬ አሁን ወርዚ ሆነ ለመኖር ወርዚ ሆነ ህይወት እንዳገኘው ሊሰማኝ ጀመረ ማለት ነው እና the moment እንደዛ ሲሆን ለ20 ምናምን አመት ያጣውትን ፍቅር ከዛ ሰው ዲማንድ ማድረግ ለ20 ኢማጂን ለ20 ምናምን አመት ያጣሽውን ፍቅር ካንድ ሰው መጠበቅ ማለት ያን ሰው ማፈንዳት ነው ምንም በተአምር እኔ ያጣውትን ፍቅር እዚህ ምድር ላይ ያለ ማንኛውም ሰው ሊሰጠኝ አይችልም በቃ ለየሆነ ሰው አጥቻለሁ የመጀመሪያው ማድረግ የነበረብኝ ነገር አክሰፕት ማድረግ ነው በቃ ያን ሰው አላገኘው ያሰው ያለው ነው እስቲ ነው ያሰው ቆጭ አላገኘው እና ብዙ ጊዜ እንደዚህ አይነት ነገር ውስጥ የሚያልፉ ሰዎች አሉ። ይሄን ታሪክ ሙሉን መስማት ፈልጉ ከሆነ ምናልባት የሚጠቅማችሁ ከሆነ እኔ ኢንተርቪው አረጋግላችሁ ሌላ ጊዜ በሰፊው እነግራችኋለሁ ኮሜንት ላይ ጻፉልኝ። ግን ብዙ ሰዎች ብዙ ወንዶች እኔ ወንድ ስለሆንኩኝ በደም ፊል ስለማደርገው የእናት ማጣት በሚስቶቻችን የምንተካው ይመስለናል። እኔ ቆይቶ የተረዳሁት ቆይቼ አንደርስታንድ ያደረኩት አንድ ነገር ምንድነው የቤተሰቦቻችን እንጦት በተአምር በፍቅር አጋሮቻችን በሚስት ወይ በባሎቻችን አናገኘውም። ሚስት ያጣነው ቤተሰብ ያሉት መኖር የሚችሉት እኛ ውስጥ ነው። በእኛ ውስጥ ነው ሌጋሲያቸው የሚቀጥለው እኛ ውስጥ ነው። አሁን ለምሳሌ ቀናት የሆነች ሚስት ነው ያገባሁት ይላል አንድ አንድ ሰው አባት የሆነ ባል ያገባሁት ይላል አንድ አንድ ሰው good for them honestly good for them ግን ያንን ኤክስፕረስ አድርጉ በቃ እናቴ እንደምትንከባከበኝ ተንከባክባኛለች ነው good for them እንኳን ሰራላችሁ እንኳን ፊል አረጋግጥ ያንን ነገር እኔ አሁን መጥቼ ልክ አይደለም እናምን አይደለም ግን ኤክስፔክት ለምታረጉ ለአዳዲስ ሰዎች የምላቹ ነገር እናንተ ውስጥ የጎደለውን ጎዶሎ መምላት የሚችለው እግዚአብሔር እና እናንተ ብቻ ናችሁ። That's it እና ለሌላ ሰው ሸክም ነው እኮ ለሌላ ሰው ደግሞ በጣም ሸክም ነው ምክንያቱም አያውቁትም ምን እንደጎደለ ኦር ለተነግሩም አላ እኔ ቃል ለምሳሌ ዴት ባረግሻንቺ ልነግር ይችላልው እናቴ እንደዚህ መሆኔ እንደዚህ ግን ብታቂውም ልትመያትቹም ፊላ አታረጊው አታቂው ማንቺ እናትሽ አሳደገሽ አባትሽ አብሮሽ የኖረሰው ልትሆኚ ትችያለሽ አታቂው አትረጂ ታቂዋለሽ ይሄ በእውቀት ደረጃ ታቂዋለሽ ይሄ ነገር ጎሎበታል ወይስ ታቂዋለሽ ምናልባት ትሞክሪያለሽ ለመሙላት ግን ደግሞ አይሆን እንደውም ብዙ ጊዜ ምን ይፈጠራል መሰለሽ እንደዚህ የነቦታ ላይ ልክ እናቴን የነበረኝን ፍቅር በሰዓቱ ኤክስፔክት ማድረግ ሲጀምር እኔ ምንድነው መሆነው ልጅ ነው መሆነው which is አሁን ለምሳሌ እናቴ ለኔ እናት የሆነችው ባሏ ስላለ ነው። ይሄ ደግሞ የባልነትን ነገር ከኔ አጠብቅም ባሏ እንኳን ባይኖር ኢቨን ሲንግል ማሞች አሏ የሚያሰድጉ ባሏቸው በሞትም በምንም ያጡ ለልጆቻቸው እናት ሲሆኑ ከልጆቻቸው ባልነትን ኤክስፔክት ያደርጉ። ይሄ ምለተሩ ከብቶኝ ከባሎች ከልጆቻቸው ባልነትን ኤክስፔክት ያደርጉ ስለዚህ ፉሊ እናት መሆን ይችላሉ።
ወይ ደግሞ ለከ ሲንግል አዳር እንዳሳደጋቸው ፉሊ አባት መሆን ይችላሉ። እናትነትን ይሄ ሚስትነትን ኤክስፔክት አያደርጉም ከልጃቸው። ተረዳሽኛ? አሁን ላይ መተን ሚስቶቻችንን እናት እናድርግ ለሚስቶቻችን ባለነት እናጎልባቸዋለን። እናትነት ፊልም እናደርገው ልጅ ስንሆን ብቻ ነው። የሚለው ሴት ይሰጣል። እና ብዙ ሪሌሽንሺፕ ውስጥ ኖራችሁ ፍቅረኞቻችሁን በዚህ መልኩ አትበድሏቸው። አትበድሏቸው። ሸክም አትሁኑ። ሸክም አትሁኑባቸው። እነሱም ኤክስፒሪየንስ ማድረግ ይፈልጋሉ። ኤግዛክትሊ። ላንተ ሚስት ስትሆን አንድ ሴት ባልነትን ትፈልጋለች። አላ አይደለ? ምክንያቱም ልጅ አይደለ ባሏ እንጂ እንደናት ልትንከባከብ ትችላለች አንድ ሴት ያፈቅሯል። ምክንያቱም ኦብቪየስሊ እናትነት ለልጅም ገባሻ? አሁን ለልጇ በቃ ሲበላላት ደስ ይላታል። ልክ እንደዛው ባሏም ሲበላላት ይሰራችሁ ነገር ሲበላል። So like the same ነው። ግን እኛ ልክ እናትነትን ብቻ ካንድ ሴት ኤክስፔክትስ እናደርግ ባልነት እናጎድላለን። አባወራው ይጣፋል። ኤግዛክትሊ። ቤት ውስጥ ኃላፊነት በሙሉ ይሰው ይሆናል። እና በጣም አስተውሉት። በቃ የምትወዷቸው ከሆነ ከፍቀኞቻችሁ ወይ ከትዳር አጋሮቻችሁ ባልነትና ሚስትነትን ኤክስፔክት እናትነትና አባትነትን ኤክስፔክት አታደርጉ። ምናልባት እግዚአብሔር ሰጥቷችሁ እንደ አባት የሚንከባከብ ሰው ሊኖር ይችላል፣ እንደ እናት የሚንከባከብ ሰው ሊኖር ይችላል። which is okay which is good which is you guys are lucky በጣም እድለኛ ናችሁ። ይፈልግ ግን ያንን ነገር ኤክስፔክት ስታደርጉ የጎደለን የፓረንቲንግ ወይ የቤተሰብን የወላጆችን የጎደለ ነገር ከአንድ ሰው ኤክስፔክት እናደርግ ብዙ የሚፈጠሩ ክፍተቶች ይኖራሉ። እና እኔንን ከኔ ኤክስፒሪየንስ ነስቼ ነው የማወራው። በጣም ብዙ ችግሮች ስለፈጠሩብኝ በሰዓቱ ከሷ በጣም ብዙ ነገር ኤክስፔክት አድርግ ነበረ። አንዳንድ ጊዜ እኔ እንኳን ላይክ ዲምኖኝ ነው ይሄንን መጠብቋላ የሆነ አታቆም ኩስጥ ግን ስቲል የሚፈልገው የሆነ ነገር አለ። እንደ ሶስተኛ ወገን ልክ እንደ ሌላ ሪሌሽንሺፕ ሆኜ ሳየው ያስደነግጠኛ። ምኖኝ ነው እንደዚህ ያደረኩት? ምኖኝ ነው ይሄን ኤክስፔክት ማድረገው? ለምንድን ነው እንደዚህ ያላደረግሽን ብዬ የምወቅሳት ምናምን እላለሁ። እኔ ራሴ ኦቨር አደርጋለሁ። ለራሴ ይገባኛል ብዬ የማልጠብቀውን ነገር ለእሷም አደርጋለሁ። ኢቭችዝ አንዳንድ ጊዜ ሪሌሽንሽፕ ላይ ምን ይሆናል መሰለሽ፣ አንቺ ፍቅር ትፈልጊያለሽ። ሪሌሽንሽፕ ውስጥ ስትገቢ ፍቅር ትፈልገሽ ነው የምትገቢው። ግን ፍቅር የምትቀበየው አንቺ ፍቅርን ፍቅር ብለሽ በምታጠብቂበት መንገድ ነው አይደለ? ሶ ላይክ እኔ ልክ መጥቼ ከአንቺ ጋር ፍቅር ስጀምር የምሰጥሽ ፍቅር አንቺ በምትፈልጊው ካልሆነ እኔ ፍቅር ብዬ በማስበው ከሆነ አንቺን አያረካሽም። እኔ ደግሞ ብዙ ነገር ስለሰጠው ከአንቺ ብዙ ነገር ስለምጠብቅ እኔም አልረካም። የብዙ ሰዎች ችግር ይመስለኛል። እነሱ እኮ የሚያደርጉት ለመልካም ነው፣ ግን እነሱ በተደረገልኝ ብለው የሚጠብቁትን ነገር ስለሆነ የሚያደርጉት የሙሉልሽ ይመስልሻል። ጎደሎ እኔ ጋር እንጂ አንቺ ጋር አይደለም ያለው። እኔ ጋር ነው እናቴ የጎደለችው እንጂ አንቺ ጋር እናት አልጎደለችም። ተረዳሽኛ? እኔ የጎደለኝን ነገር ለአንቺ ሰጥሽ አንቺ ኦልሬዲ አለሽ። እና እኔ ኤክስፔክት ማደርገው ደግሞ ሞር ነው። ለአንቺ ኖርማል ነው፣ ለእኔ ግን ኖርማል አይደለም። እና የፍቅር ስታይላችንን እንኳን ያጠፋብናል። የፍቅር ቋንቋችን ራሱ ይደበላልቅብናል። የፍቅር መገለጫችንን እንኳን ይደበላልቅብናል። እና ወደ ሰልፍ ወርዝ ወደ ተነሳንበት ሀሳብ ስንመለስ በልጅነት ውስጥ የምናሳልፋቸው ትኩረት ማጣት አለ አይደለ? የትኩረት ማጣት፣ የፍቅር ማጣት፣ ምንም ነገር ይገባኛል ብሎ አለመወሰን። አንዳንድ ሰዎች ስታያቸው በጣም ቦልድ ናቸው አለ አይደለ? በስራ ቦታ፣ በፍቅር ግንኙነት፣ በፍሬንድሺፕ ምናምን ቤስት የሚባለው ነገር ነው የሚፈልጉት። በቃ ይገባኛል። አንዳንድ ሰው ደግሞ ኢቨን ማድረግ እየቻልሽ አድርገህለት ራሱ የሚገባው አይመስለውም። ኢሞሽናል ይሆናል። በቃ ትንሽ ነገር አድርገህላቸው ለእኔ ተገብቶኝ ነው አሁን ይሄ ለእኔ እንዴት ምን አድርጌ በቃ የሚሆንላቸው አይመስላቸው። ለምንድን ነው ያደረገልኝ እንደዚህ? በጣም ኢሞሽናል የሚሆን ሰው አለ። ትንሿ ነገር የምትገንለት ማለት በጣም አስቸጋሪ ነው። እንደዚህ አይነት ሁኔታ ውስጥ ይገባል። ሌላው ደግሞ መጥፎ ሰዎችን መምረጥ ሪሌሽንሽፕ ውስጥ ይሄ የሚያውቀው ያውቀዋል። ያው ሴቶች ችግር ነው። የሚያውቀው ያውቀዋል። የሚያውቀው ሰው ምን ያህል ቦልድ እንደሆነ ጉዳይ ያውቀዋል። እኔ አንዳንድ ጓደኞቼ ሲያማክሩኝም ሰምቼ ሊሆን ይችላል ምናምን
ስለዛ ሰው ስንቀመጥ አብረን ስንቀመጥ ስለዛ ሰው ምን ያህል መጥፎ ነገር እንደሚያረግና ምን ያህል መጥፎ ሰው እንደሆነ የሚገባክ መች እንደሆነ ታቀል ያ ሰው መጥፎ ነገር እያረገብ እንደሆነ የሚገባ ቁጭ ብለህ ለሰው ስታወራው እዛው ውስጥ ይያለክ ኢንጆይ ነው የምታረገው ያንን መጥፎ ነገር ማለት ነው። ለምን እንደሆነ እኮ አይታወቅም። በቃ ኢንጆይ ታረጋለህ። በቃ መጥፎነቱን ወይ በጣም ይቆጣ ሰው ሚማታም ሰው ሊሆን ይችላል። ግን ኢንጆይ የሚያረጉት ሰዎች አሉ። አያቁትም እኮ ግን ልክ ከዛ ሪሌሽንሺፕ ወጥተው ለሌላ ሰው ስለዛ ጉዳይ ማማከር ሲጀምሩ መጥፎ እንደነበር ይገባቸው። እስከዛ ድረስ ግን አያቁት። እያወቁትም ደግሞ አብሮም ይቀጥለዋል። አንዳንድ ሰዎችማ ትምህርቱን ላበጅተውለት በቃ ወንድ ልጅ እንደዚህ ካለው ወንድ ልጅ ፕሮቫይደር ካደረገ ቢቀጣቀጥሽም ችግር የለም የሚሉ ሰዎች አሉ። ይሄ ከባድ ነው። anyway ስለሱ አንገባም። ሶፊያ ለጊዜ ቢ እናወራበት ይሆናል። ግን አጋጥሟችሁ አያውቅም? እናንተ ራሱ ላይክ ብዙ ሰዎች ሲያማክሩን ምን አስነክቶሽ ነው ላይክ እንዲ ብለሽ እንግለጪ እንዲ አይነሽ አይነህን ግለጥ ምን አስነክታ ነው ላይክ ምን አድርጋ ነው እንደዚህ ሆነ እንደዚህ ሆኖ በዚህ ገብቶ በዚህ ወጥቶ ይሄን ሁሉ ነገር አሳልፈ አሁንም እዛት ይላል አላ አይደለ እንዲ አርጋ ነው ምንድነው መሰለክ እንደዚህ አይነት ሁኔታ ውስጥ ስትሆን መጀመሪያ አካባቢ የሚያረጉት ነገር አለ እንደዚህ አይነት ሰዎች። ይሄ በቃ ሪሌሽንሺፕ ውስጥ ከገቡ በኋላ ይሄ ኃይለኛ የሚሆኑ ሚማቱ ሚሳደቡ መጥፎ ነገር የሚያረጉ ሰዎች መጀመሪያ ሪሌሽንሺፕ ውስጥ ሲገቡ ያ ሰው እንዲወዳቸው ነው የሚያረጉት። ከዛ ሰው ውጪ ህይወት በቃ እንደሌለ አድርገው መጀመሪያ አይምሮክ ላይ በደንብ ይሰራሉ። ከዛ በኋላ ሪል ማንነታቸው ይወጣ ይመጣል ማለት ነው። እና ስቲል ጭንቅላት የሚያስታውሰው ያንን ነገር መጀመሪያ ላይ የነበረውን ነገር ስለሚወደኝ እኮ ነው ትላል። የሆነ በጥፍ እያጋጫት አይ ስለሚወደኝ አናድጆ ስለተናደደብኝ ነው የመታኝ። የራሴ ጥፋት ነው እንደዚህ ስላልኩት ነው እንደዚህ ያደረገው። ደግሞ ማኒፕሌቲቭም ናቸው ወይ ዘመን እንደዛ አይነት ሰውችና ስለወድ ስለምወድሽ እኮ ነው እኔ እንደዚህ እንደዚህ እኮ ስለማይሆን ነው እንደዚህ በቃ ለቀናለው። አዎ ስለምቀና አዎ በጣም ስለምወድሽ ነው በቃ ፍቅሬ ካቅሜ በላይ ስለሆነ ነው እንግዲህ አጋጨው ሲልሻይላ እንደዚህ አይነት ሰውች አሉ። ችግር ነው ያ በጣም። እና በምክርም የሚመለስ ነገር አይደለም አይደለም ምክር ጥፊውም አልመለሳትም ወይ እንደ አይነት ሪሌሽንሺፕ ብለህው በቃ ያንን ሰው መተው አለብህ። ምክንያቱም ታይ ብለሃትም ላትተውለት ይችላልች መክራሃትም መጥፎንም ነገር አሳይተሃት አትተው። ፍቅር እንዲኖር ብሎ ማሰብ አይመስልሽም? አሁን ለምሳሌ አንዳንድ ሰዎች እንደዚህ አይነት ሁኔታ ውስጥ የሚገቡት ለምሳሌ አባቶች ሴቶች ሲሆኑ አባቶቻቸው በጣም እናቶቻቸውን ያጋጫቸውም የተፈጠፋቸውም ግን ደግሞ ስቲል ቤቱን የሚያከብር ልጆቹን የሚንከባከብ እናም ሲሆን ፍቅር እንደዛ ነው የሚል ፊሊንግ ይፈጠራል። አላረለ አቢዩሲቭ የሆነ ነገር ከሆነ ያሰለፍ ነው ኦኬ እንደዛ ካልሆነ አልወደደኝም ማለት ነው ማለት ፊሊንግ ሊፈጠር ይችላል። ይሄ በቃ በልጅነት ምና የሚያልፉ ነገሮችም ናቸው አንዳንድ ጊዜና እንደዚህ አይነት ቤት ውስጥ ያላችሁ ሰዎች ያላችሁበትን ነገር መጀመሪያ በደንብ አላረለ ማወቅ ምንም ነገር አንድ ነገር በትክክል ማወቅ የነገሩን መፍትሄ ግማሽ በግማሽ ያደርሳል። ሳያውቁ ቀርተውን እኮ አይደለም ያውቁት አለኩ ግን የሚታውት እንደዚህ አይነት ሰዎች መልቀቅ ነው ያልኩ ለዛ በፍጹም አይሰሙክማ። በምክርማ ከሆነ እነሱም ያውቁታል ምን ውስጥ እንዳሉ እኮ እነሱም ያውቁታል። አይደለም ምክርማ ጥፊውም እኮ አልመለሰም እሱን እኮ ነው ማለት ምንም ይሁን ግን አትመለስልህም በቃ ስለዚህ መልቀቅ ነው ብላ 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 ሲደክማ ትወጣለች። ባይሆን እኮ ጥሩ ነው እንደዛ ባይሆን ጥሩ ነው ግን አይሰሙህም እንደዚህ አይነት ሰዎች ኦልሬዲ ዲፕ ዳውን ያ ነገር ፍቅር ነው ብለው ተቀብለውታል። ሶ ይሄ ሁሉ ነገር ስለ ቻይልድሁድ ትራማ ወይ ደሞ ስለ ልጅነት ቁስል ወይ ጠባሳ አወራን። ሶ ላይክ እንዴት ነው መዳን የሚቻለው ከዚህ እንዴት ነው መውጣት የሚቻለው ብለሽ ታስቢያለሽ? ባይ ዘ ወይ በጣም ከባድ ነው። እኛ እዚህ ጋር እንደዚህ እንደዚህ ስላረጋችሁ ተወጣላችሁ ስላልናችሁ አይወጡ። ምክንያቱም ከልጅነት አስበው የሰው ልጅ ግን ምስኪን ነው ላይክ ምስኪን ነው ስልሽ ገና ከእናታችን ማጸኖትን እዚህ ምድር ላይ የኖረ ምን እየተፈጠረብን እንኳን እንደሆነ ሳናቅ ለ20 ለ30 ለ40 እና 50 አመት የሚሆን ጠባሳ በዛ በልጅነታችን ይዘን እናድጋለን። ጥሩም ነገር ደግሞ በዛች እድሜ ውስጥ ነው ሀፕን የሚያደርገው። ኤግዛክትሊ ከዛም ባህሪያችን ነው ይሄኮ ባህሪ ነው እሱ እንደዚህ ነው በቃ እኔ እንዲህ ነኝ ብለን ኖርማል አድርገነው አድርገን ሪሌሽንሺፓችንን ህፃንነት እኛ በማናቀው ኃላፊነት ባልወሰድንበት
ፈቅደን ባልገባንበት ህይወት ውስጥ ባሳለፍነው ጠባሳ ትልቁ ሆነን ደግሞ ሪሌሽንሺፓችንን ለማስተካከል በቅ መከራችንን እንበላለን። እና ስለ ትራውማ ሳስብ የሰው ልጅ ምን ያህል ምስኪን እንደሆነ በጣም ምንም በማታውቂው ነገር ምንም ባልመረጥሽበት ቦታ አለ አይደል? አንዳንድ ጊዜ እንደው ልጅ ለማሳደግ ፍቃደኛና አቅም ያልሆኑ የሌላቸው ሰዎች በቃ ቢቀርባቸው አላ ምናልባት እኛ ያለፈውን ማስተካከል ላንችል እንችላለን። ግን የሆነ ድራማ ላይ ያየሁት አንድ አባባል አለ። ልጅ ኮብን ወልድ ቤታችን ይሞቃል ይላታል። እና ሚስትየው አይ ልጅ ቤት እንዲያሞቅ ሳይሆን በሞቀበት ነው በሞቀ ቤት ውስጥ ነው መወለድ ያለበት። ዳት ሂት ሀርድ ያ እና በደንብ ነው። አንዳንድ ሰዎች ለራሳቸው ጥቅም ብለው ነው የሚወልዱት። ኤግዛክትሊ ወይ ባላቸውን ለመያዝ ወይ ሚስታቸውን ለመያዝ እና በቃ ቤታቸው ነገር ደሞ እሷ ነገር ደሞ ልጅ ልጅ ማሳሪያ ሊሆን አይችልም። አዎ በጣም ብዙ ሰው ባይ ዘ ወይ ልጅ እንደ ማሳሪያ ነው። ብዙ ጊዜ እንደማይፈልጋት የምታስበውን ወንድ ብዙ ሴቶች በልጅ ማሰር ይፈልጋሉ። አስበው ምን አይነት ህይወት ሊኖር እንደሚችል ልጁ ተወልዶ። ኢማጂን ባሌን ይዟለው ብለው ወለድከው ባልየው ኬርለስ ሊሆን ይችላል። ባይ ዘ ወይ ተጎጂ የምትሆነው ሴቷ ነች። ምክንያቱም እንደዛም ሆኖ ሊያገባ ይችላል ሌላ ሰው። ኦፍኮርስ እሱማ ይቀር። ግን በዚህ መካከል ኮላተራል ዳሜጅ የሚሆነው ህፃኑ ነው። ህፃኑ በቃ ለምን እንዴ ይሁንን ህይወት አምጥተ ሰው አምጥተ ለልጅ ሬዲ ሳይሆኑ ብዙ ሰዎች ልክ ስፔሻሊ ቆንጆ ሴት ያገባ ወንድ ብዙ ጊዜ አይሰበሽ ይሁን አስተውለሽ ከሆነ ሚስትየው ቆንጆ ከሆነች ዘ ፈርስት ቲንግ ከትዳር በኋላ ልጅ ነው የሚወለድ። ይሄ በእርግጥ የካልቸራችንም ነው ኦብቪየስ ነው። አንድ ሰው ከተጋባ በኋላ ልጅ ይወልዳሉ ግልጽ ነው። ከተጋቡ በኋላ ሴክሹዋል ነገር ስለሚኖር ምናምን መጠንቀቅም አይጠበቅባቸውም። አንዳል እርግዝና ይፈጠራል ብለው አይጠነቀቁም። ሶ ላይክ ልጅ ይወለዳል ኖርማል ነው which is good ከትዳር አንዱ ከሚደረጉባቸው ነገሮች ውስጥ አንዱ ልጅ መውለድ ነው። ግን ቤቱ ሰላም አለው ወይ መጀመሪያ ስታብሊሽ አድርጋቸዋል ወይ? አንዳንድ ሰዎች ትዳር ውስጥ የሚገቡት ከጻነታቸው ሳይለቀቁ ነው። ልጅ ለማሳደግ በፉክክር የሚያሳድጉ ሰዎች ማለት ነው። ልጅሽ ልጅ ይሄ ልጅ ነው ወደዛው ሰደልኝ የተባለ የሚያርግ ህፃን አስቢ። እና ይሄ የማሰሪያ ይሆናል። አንዳንድ ጊዜ ልክ ቆንጆ ሴት ሲያገባ አንድ ወንድ እንዳትሄድበት ብሎ ቤት ውስጥ ማስቀመጫ ጥሩ ያልሆነ ነገር ብዙ ጊዜ እኔ እያስተዋልኩት አለ። ብዙ ሴቶች ድሪማቸውን እንዳያሳኩ ያሰቡበት ቦታ እንዳይደርሱ ገና ለገና ትሄድብኛለች በሚል ቅናትና የጎደለ ማንነት በልጅ ለመያዝ መሞከር። ልጅ ላይፈልግ ይችላል እኮ ባልየው። ከዛ በኋላ ልጁን ኢሪስፖንሲብል ሆኖ ነው የሚያሳድገው። ልክ አንድ ልጅ ወልዳ ቀና ስትል ሁለተኛ፣ ሁለተኛ ወልዳ ቀና ስትል ሶስተኛ። ሶ ላይክ የእሱ አልቲሜት ጎሉ እሷ ቤት ማስቀመጥ ነው። ልጆቹ ግን እየተጎዱ ግን ልጆቹን በትክክል ያሳድጋል አይሳድግ? ይሄን ስናወራ በዚህ ስለ ጥሮቹ ያወራ ትራማ ስላለባቸው ሰዎች ነው። ሁሉም እንደዚህ ነው ማለት አይደለም። አንዳንድ ሰዎች በቃ 12 ልጅ መውለድ የሚፈልጉ ብሎ ይውለዱ እኮ ደስ ይላል። ይሄ ሪስፖንሲብል ሆኖ ለማሳደግ እንደ ልጁ ሰላም ያለው ነገር እኮ ይላል። ኤግዛክትሊ። ግን አሁን ከተወለደ በኋላ ልጁ ሰላም ያለበት ቤት ውስጥ ነው ወይ ያለው? በትክክል ማደግ ይችላል ወይ? እንደዚህ አይነት ችግር ሳይፈጠርበት ማደግ ይችላል ወይ ነው ትልቁ እንጂ እስከቻሉት ይውላል። ኤግዛክትሊ። ሰው ወደ ሂልም ወደ ማድረግ ወይም ወደ መዳን ስንመጣ የመጀመሪያው ነገር ብንችል ከተማ አካባቢ ያለን ሰዎች ከሆንን ቴራፒስት ማየት ትልቁ ነገር በጣም ይመከራል። እኛ ሀገር እንደዚህ የአይምሮ ነክ ነገር ጋር ሰው እንትን ሲል ከእብደት ጋር እያያዙታል። ኖ አይደለም። ትራማ በባለሙያዎች ይታከማል። ልክ የሆድ ህመም እንደሚታከመው የአእምሮም ደግሞ ህመም እንደኖርማል ይታከማል። የግድ መልቀቅና እንትን ማለት ምናምን አይደለም። ሶ ላይክ እዛ ላይ በደንብ አዌር መደረግ ይኖርባቸዋል። ብዙ ሰውም ገና ያስፈልገናል ኢትዮጵያ ውስጥ እንደ አዲስ ስለሆነ እና ቴራፒስት ታይት የምትችሉበት የኢኮኖሚ ሁኔታ ላይ እና የአክሰስ የምታደርጉበት ስፔሻሊ አዲስ አበባ ምናምን ከሆናችሁ ይኖራል። እና ዋና ዋና ከተሞች ውስጥ አይጠፉም እንደዚህ አይነት ሰዎች። ሲቀጥል ደግሞ የእምነት ተቋማቶች ጋር የሚሰሩ ካውንስሎች ይኖራሉ። ሌላኛው ደግሞ እምነት ለመገንባት መሞከር ስፔሻሊ አሁን ሪሌሽንሺፕ ውስጥ ያሉ ሰዎች ከሆኑ እምነት፣ ቅድም እያወራው ነበረ፣ እምነት በማስረጃ አይገነባም። እምነት የሚገነባው በፍቅር ነው። which is አንድ ሰው መተማመን ከጠፋባቸውና አሁን ይሄ ለሌላም ነገር ይጠቅማቸዋል። አንድ ሰው ሪሌሽንሺፕ ውስጥ አለ እንበል፣ ከዛ ያ ሰው
ሪሌሽንሺፑ ሊፈርስ ይችላል አይችልም አይነት ፍርሃት አለው። ያ ሰው ይከዳኛል አይከዳኝም ፍርሃት አለው። ግን ደግሞ ከዛ ሰው ጋር ግን መለየት አይፈልግም። ሶ እንደዚህ አይነት ሲቹዌሽን ውስጥ የወደቀ ሰው ምን ማድረግ አለበት ተብሎ ቢጠየቅ የመጀመሪያው ማድረግ የሚችለው ነገር ፍቅር እንዲጨምር ማድረግ ከነፍርሃቱ ከነምኑ ፍቅሩን በጣም መጨመር አለ አይደለ? ፑሽ ማድረግ። ፍቅር በጣም እየጨመረ ሲመጣ አለመተማመን እየጠፋ ይመጣል። ሰው ላይ ጥርጣሬ እየመጣ ሲመጣ አለመተማመን እየከፍ እያለ ይመጣል። ሶ እምነትን ለማምጣት ፍቅር መጨመር ነው። ሌላ ምንም ማስረጃ መሰብሰብ እምነት ያብሰዋል። ማስረጃ መሰብሰብ ባይዘው አንድ ሰው እንደታሰረ ፊል ሲያደርግና አንድ ሰው እንደተወደደ ፊል ሲያደርግ በጣም ይለያያል። አንድ ሰው በቺቲንግ እንደሚጠረጠር ፊል ሲያደርግና በፍቅር እንደታመነ ፊል ሲያደርግ በጣም ይለያያል። እኔ አመኘሽ በፍቅር አመኘሽ ከሆነ እንትንም አይ የኔ ቆንጆ እንደዛ አታረግም አረ አልሰማችሁም አይነት ነገር ከሆነ አንቺ ጋር ማሳይሽ ተወደሻል ታምነሻልና ያንን you will keep it for yourself በቃ ለራስሽ ስቲክ ብታደርጋለሽ። ትላንት ከማን ጋር ነበርሽ? ምን አለሽ? በምን ገባችሁ? በምን ወጣችሁ? ግን ሁልጊዜ በቃ ጀርባሽን እንድታይ ምናምን ያደርግሻልና ያ ስሜት ደግሞ አለመወደድ አለም ድብቅ እንድትሆን ከዛን ይሄ ትንሽ ነገር ሲፈጠር ይሄ ነገር ደግሞ ወደ ብዙ ነገር የተረጎመብኛል ብለሽ ትደብቂያለሽ። ከዛን ያ መደበቅ እየተደመረ የሆነ ታይም በትሬል ይሆናል። ታይም በቃ ክህደት ይሆናል። ሶ ላይክ እምነት ለመገንባት መሞከር which is ፍቅር መጨመር። ይሄ ደግሞ ሪሌሽንሺፕ ላይ ብቻ አይደለም ከራስ ጋር። ሰው ለራሱ ያለው ፍቅር እየጨመረ ሲመጣ ለራሱ እምነት ይኖረዋል። ራሱ ማመን ይጀምራል። ብዙዎቻችን እኮ ራሳችንን አናምንም አይደለ? በሌላ ሰው ማመን ይቀላናል ለራሳችንን ከምናም። ኤግዛክትሊ። እና ከልጅነት ትራማ ውስጥ ለመውጣት ማድረግ ያለብን ነገሮች አንዱ ቴራፒ ማየት አንዱ ሲሆን ሁለተኛው ደግሞ ከራሳችን ጋርም ሆነ ከሌላም ሰው ጋር ያለን ፍቅር ለመጨመር መሞከር which is እምነታችንን ከፍ እንዲያደርግልን ይረዳናል። ሌላው ደግሞ ስለራስ ያለንን አስተሳሰብ ለመገንባት መሞከር። እዚህ ላይ ወደ ምን ተዋሪ ሊፈልካል? ራስን ማወቅ፣ ራስን መውደድ ራስን ከማወቅ ይጀምራል አይደል? እኔ ማን ነኝ? ምንድን ነኝ? ከኔ መጣውት ወዴት ነው የሚሄደው? ሚሉት ነገሮች ማወቅ። እኔ ምርጡ ባህሪ ምንድነው? እኔ የሆነ ጊዜ በጣም መጥፎ ነገር ተሰማኝ፣ መጥፎ ስሜት ተሰማኝ። እና የመጀመሪያ ያደረኩት ነገር ከራሴ ጋር ፍቅር እንዲይዝ ማድረግ ነው። ሶላክ ስለራሴ ምርጥ የሆኑ ነገሮች ምንድን በምን ውስጥ አለፍኩኝ? እንዴት ነው የኖርኩት? ምን ያህል ጠንካራ ሰው ነኝ? በቀራሴ በጣም ማድረግ ጀመርኩኝና በጣም ስለራሴ ማወቅ የምወደው ነገር ማልወደው ነገር በደንብ እና ከዛን የምወደው ነገር ለምን ደሞ ወደው በጣም ፈልገው ነገር ለምን ደሞ ፈልገው ብጽፉት ደሞ ሞራሪፍ ነው። ኤግዛክትሊ። ከየት የመጣው ከየት በኩል የመጣው የሚባል ነገር እና የመጀመሪያው ነገር አክሰፕት ማድረግ ነው ያለፈብንን ነገር። ለምሳሌ ከኔ ድራማ ስንነሳ እኔ እንደምሳሌ ሰጣችሁ በልጅነት ከናቲ ጋር በነበረኝ ነገር የመጀመሪያ ያለ ነገር ዲድ ማድረግ ሲጀምር ያደረኩት ነገር እናቴ በህይወት የለችም አርፋለች የሚለውን ነገር አክሰፕት ማድረግ ነው። ሶ ለክ ያለ ነገር ኤክስፔክት አላደርግም ማለት ነው ድጋሚ። ሶ ያለፈችሁበትን ነገር በቃ አክሰፕት ማድረግ መቀበልና ለመስጋት መሞከር አለ አይደለ? አባቴ አይወደኝም ነበር በቃ አልፏል። ስለዚህ እኔ ራሴን ወዳለሁ። ጥያቄ የሚፈጥርባችሁ ነገር ካለ ደግሞ ሂዱና ጠይቁ። ኤግዛክትሊ። እዛ ጋር እዛ ህመሙ ጋር ማለት ነው። yes ምንድነው መድኃኒቱ ያለው እዛ ጋር ስለሆነ የቆሰልክበትን ነገር ካወቀው ትድናል። ኤግዛክትሊ። ሶ ስሩ ጋር ሄዳችሁ አከሙት። ከላይ ሳይሆን አሁን ያለበት ኬዝ ላይ ሳይሆን ስሩ ጋር ሄደን እንደ አዲስ ማከም መቻል አለብን። ሌላው ማለት ራሳችንን ስናውቅ የሆነውን ነገሮች የምንፈልጋቸው ነገሮች ለምን እንደምንፈልግ ወደ ኋላ ተመልሰን ማወቅ እንችላለን። አሁን ለምሳሌ ፍቅር ስንፈልግ ፍቅር ውስጥ ምንድነው የምንፈልገው? በጣም ኮርኮር ምን እንላቸው ፖይንቶች ምንድናቸው? ፍቅር ስንፈልግ ሰው እነዛን የምንፈልጋቸው ነገሮች ለምን እንደነፈልግናቸው እንደናት የምትሆንልኝ ሴት ነው ፈልገው የሚል ሰው ለምንድነው እንደናት የምትሆንልኝ ሴት የምፈልገው? ያንን እንክብካቤ ስለምፈልገውና ያንን አይነት ፊሊንግ ስለምፈልገው ኢትስ ኦኬ። ግን አይ በውስጤ ከእናቴ ጋር ጥሩ ግንኙነት ስላልነበረኝ ወይ ደግሞ እናቴ ስለጎደለች እሱን ነገር ማግኘት ፈልጋለሁ አታገኘውም። እሱ ጋር ማረም አለባቸው። አዎ። ሶ ለክ እንደዛ ስንሆን መተን ምን ሆነው እንደ ልጅ ነው። ቅድም እንዳወራ ነው ብዙ ችግሮችን ይፈጥራል። ሶ ራሳችንን ለማወቅ መጀመር ከመጥፎም ከጥሩም ራሳችንን በደንብ ዲስከቨር ማድረግና በደንብ ጀርኒ ማድረግ ወይ ደግሞ በደንብ መጻፍ ጥሩ ልምድ ይመስለኛል በዚህ ጉዳይ። ሌላኛው ሰፖርት ሲስተም ምናገኝ ከሆነ ሰፖርት መደራረግ ከጓደኞቻችን ጋር ይችላል። ሰርክላችንን መቀየር። ኤግዛክትሊ።
በደንብ ከሚያወሩን ሰዎች ጋር ከምናምናቸው ሰዎች ጋር እና ደግሞ እንደዚህ አይነት ኬዝ ውስጥ ባይኖሩ ደግሞ ሞሬት ይሻላል። ከእንደዚህ አይነት ነገር ውጪ የሆኑ ሰዎች ቢሆኑ በጣም አሪፍ ነው። የሃይማኖት አካባቢ ያሉ ሰዎች ሊሆኑ ይችላሉ። ግን እንደዛም ቦታ ላይ እንደዚህ አይነት ነገር ትንሽ ጠንቀቅ ማለት ይኖርብናል። ስፔሲፊካሊ ቻይልድሁድ ትራማ መናወራቸውን ሰዎች በጣም መጠንቀቅ ይኖርብናል። ሰዎች ሊያቃልሉብን ይችላሉ፣ ህመማችንን ነው የሚያብሱብን። ሶ ላይክ በጣም መጠንቀቅ ይኖርብናል። ትልቁ ግን ከሁሉም በላይ የሚረዳን ብዬ ማስበው ለራስ እንክብካቤ። አንድ ጊዜ በህይወታችሁ ሲንግል በመትሆኑበት ታይም ስፔሻሊ ይሄንን ነገር የምትሰሙ ሰዎች እድለኛ ናችሁ። የሆነ ቀን ቁሙና የምትፈልጉትን ነገር በሙሉ ከሰው የምትፈልጉትን ነገር በሙሉ ለራሳችሁ አርጉ። ያ እስቲ ለአንድ ወር አርጉት። አላረ አሁን ያው ለምሳሌ ለቀ አስቢው ኤልዳ፣ ሰው እንዴት ነው ሊወድሽ የምትፈልጊው? እስቲ ራስሽን መጀመሪያ ያደረግሽ ነገር እሱ ያ በቃ ላይ ራስሽን መጀመሪያ እንደዛ ማለት ለክ እስቲ ንገሪኝ ስለሱ። ለምሳሌ የሆነ ሰው እንዲያደርግልን የምትፈልገው ነገር ይኖራል። ሁላችንም ከሆነ ሰው ኤክስፔክት የምናደርገው ነገር ይኖራል። ከቀላሉ ስጀምርልህ ጠዋት ግድ ሞርኒንግ ብሎ ቴክስት የሚያደርግልኝ ሰው ልፈልግ ይችላል። ሶ ጠዋት ተነስቼ ለራሴ ነው ግድ ሞርኒንግ ብል ተነስቻለሁ፣ ጤነኛ ነኝ፣ እጅ እግር አለኝ፣ አይኔ ያያል፣ እግሬ ይራመዳል። ሶ እግዚአብሔርን ማመስገን ጠዋት ስትነሳ ማለት ነው። ኤክስፔክት አለማድረግ ነው፣ ከሆነ ሰው አለመጠበቅ፣ ፍቅርን ለራስ መስጠት። አበባ እንዲገዛልኝ ለምን ፈልጋለሁ? ወጥቼ ለራሴ ገዝቼ ይመጣል። ገባ? መጀመሪያ የራስን መውደድ ስትጀምር ነው አንደኛ ሌሎችን ማክሰርት ማድረግ ትጀምራል። ሁለተኛ ለራስ ያለክ ቫሊዩ በጣም ይጨምራል። ዶንት በቃ ምንም ኤክስፔክት አታድርጉ ፕሊዝ። እሱ ነው በጣም ደግሞ የሚጎዳው። ከምንም በላይ እኛ ሰው ቢመጣ እንዴት መንከባከብ እንደምንፈልግ እናውቃለን። እንዴት ነው ሰውን መንከባከብ የምንፈልገው? ሰው ሲመጣ በደንብ እንንከባከባለን፣ ስጦታ እንሰጣለን። ለራሳችን ብዙ ኬር የማናደርገውን ነገር በጣም ለሰው እንጠነቀቃለን። ይሄ እኮ ለእንትና የመጠናት የምንላለን፣ ግን እኛ እናደርገዋለን። አላረለ ስንቶቻችንን እኛ ገብተን የምንበላበት ሬስቶራንት አለ፣ ግን ፍቅረኞቻችን ሲመጡ ደህና ቦታ ነው ይላል። ዊች ኢዝ ያ ቦታ ለእኛ ደህና አይደለም፣ ግን ለእኛ ለራሳችን ያለን አመለካከት ይኖ በዛ መጠን ነው። አንዳንድ ስፔሻል ቀናቶች ሲኖሩ ስፔሻል ቦታ መሄድ አንድ ነገር ሆኖ ሳለ፣ ነገር ግን የምንወደውን ሰው ይዘን የማንሄደው ቦታ ላይ ለምን እኛ እንሄዳለን? ስለዚህ እስቲ ሌላ ሰው በምንከባከብበት መንገድ ራሳችንን እንንከባከብና እንመለከተው። ስለዚህ ፍቅር የሚጀምረው ከቤድሮም ነው። ቴንክ ዩ። ከራሳችን ቤድሮም ወደሳን ምን አይነት ነው ቤትክ? ምን አይነት ነው? ለራስ ያለ አመለካከት የሚታየው በሱ ስለሆነ ማለት ዝርክርክ ካልክ ለሌላ ሰው ነው ማለት ነው የምትኖረው። ሰዎች ምን ይሉኛሉ? ለብሰ ስትወጣ ቆንጆ ሆነ የምትወጣ ከሆነ ቤድሩም ግን ዝርክርክ ካለ ሰዎች ለሚያዩት ነገር ነው የምትጨነቀው። ቤት ውስጥ ፒጃማ የሌለው ሰው አለ፣ ግን ውጪ ለሚለብሰው ልብስ ደግሞ በጣም የሚጠነቀቅ በጣም የሚገዛ ሰው አለ። ዩ ሲ ራሱን አይወድም ይሄ ሰውዬ ማለት ነው። ከራስ ስለሚጀምር ሁሉም ነገር ማለት ነው። እነዚህ ነገሮች በጣም ማድረግ ላይክ ሰልፍ አዌርነስ፣ በደንብ ራስን ማወቅ፣ ከዛም በኋላ በደንብ ራስን መንከባከብ፣ በተቻለ መጠን ደግሞ አክሰሱ ካላቸው ቴራፒ ማየት በጣም ጥሩ ነገር ይመስለኛል። እንደዚህ አይነት ነገር አትሊስት የሆነ የሆነች አዌርነስ እንደሰጠናችሁ ተስፋ እናደርጋለን። ረዥም ጊዜ ነበረ ከኤልዳና ጋር፣ እንደውም ዛሬ ስለመጣች እኔም ደስ ብሎኛል። ተመልሻለሁ ከዚህ በኋላ። አገባሽ እንዴ? የሆነ ቪዲዮ ነበር ሰሞኑን። በስማ ኮንግራ ኮንግራ ያላለኝ ሰው የለም። ስልኬ የተጨነቀ ምንድን ነው ሚስጥሩ? ለእኔ እንኳን አላውቅም። እንግዲህ ላ አገባሽ እንዴ? አይ ቬሎ ምናምን ሲያዩኝ ደስ እላቸዋል መሰል። ለቬሎ ማስታወቂያ ቀርባለሁ መሰል። ኮንተንትሽ ነው ማስታወቂያ ነው? ለማስታወቂያ ነው። አላገባው። እስካሁን አብራችሁን ስለቆያችሁ በጣም እናመሰግናለን። ከስራ ሀሳብና አስተያየቶቻችሁን ጻፉልን። ከዚህ በኋላ ሳንቋረጥ ለመምጣት እንሞክራለን። እሷ ነች የምታስቸግረው። ባይተዊ አለው መጥቼ ይህንን አካውንት ሰብስክራይብ ያላደረጋችሁ 100,000 ልንገባ ነው፣ ዊች ኢዝ ኤክሳይቲንግ። 100,000 ልንገባ ነው እና ሁላችሁም ሰብስክራይብ አድርጉ። ሰብስክራይብ እያደረጋችሁ ተመልከቱ። የቪዲዮ ላይክ ያላደረጋችሁ ላይክ አድርጉ። በሚቀጥለው ሳምንት እስከምንገናኝ እንግዲህ በጣም እንወዳችኋለን። ባይ። መልካም ጊዜ።